ስለ አብርሃም ነው ስለ ስራው። ያገርሽ መልካም አምባሳደር እንትሆኝበት አጋጣሚ አለ። አብርሃም ነው በተለያየ ኪነተን ሰጥቷል። ግዴሉ ለመሰለው ነገር ለወደደው ነገር ለማድረግ ምን አይፈራም። አብርሃም ለየት ያለ ልጅ ነበር። የሚገርምሽ አሁን ኢትዮጵያ መንዳምላ ባህሪው አዲስ ነገር ሁሉ አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም። እዚህ ሀገር ዘፈን ሞክር ልጆች አሉ ምናምን ያለ ይጠይቃልና ማች ፒክቸሩ ደስ ሁለት ፍቅር ባላገሩ ምትዋቀር አንተም ካገር አንግሩንም ደስታውን ይገልጽልሻል እና በጣም እኔ ኢትዮጵያዊነትን የሚወክል ሶጋ ሰርቻለሁ የሱ ግን በጣም ይለያል። ይሄ ነገር ግን አሁን ነው ትዝ የሚለኝ ውስጡ እንዳለ አርት ውስጡ እንዳለ ነገር እንደሌለ የገጠሩን ህይወት አጉልቶ የሚያሳይ አገላለጹ ብዙ ባህላዊ እንትኑ አብርሃም የተለየ ነገር አለው ማለት ነው። ስለዚህ ሲያይም አታዩ የተለየ ሰኖት ተሰማለሽ ማማ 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 ሰኖት ተሰማለሽ በአንድ ርዕስ የሚታወቁ 3 ተከታታይ ስራዎች ሁሉም መልክታቸው ሀገርኛ ግባቸው ኢትዮጵያዊነት ነው። በተለያየ ጊዜ የተሰሩት እነዚህ የባላገር ስራዎች ላይ ቀልብን አሰባስቦ ለመነጋገርና ለመተቸት አድማጭ ጊዜ አይኖርም። አይምሮ ቀድሞቹን ይሰጣልና ለባላገሩ በአድናቆት ያልጨፈረ ትከሻ ያላጨበጨበ እጅ አድናቆትን ያልቸራ እንደበት ማግኔት እስኪ ከብድ ድረስ ወደ አንድ አመለካከት ሁሉንም መሳብ የቻለ የዘመናችን ምርጥ ሀገራዊ ስራ አማን አይደለም ወይ ባላገሩ አፈቀይደኩ ዘንገራገሩ አማን አይደለም ወይ ባላገሩን በወባጣት መንሳን ጨርስ እንክሽኒካ በቪዲዮ ላይ ያሉትን ውቦች አይተን ሳንጠግብ ኑኑ ተከተለን ለዚያው ባልተገመተና በቀላሉ ይሆናል ተብሎ ባልታሰበ ትታጩ ወጣት ነው። የባላገሩ ለባላገሩ አለኝ ታውን የተገኘው አብርሃም ወልዴ እምቅ መልእክት ያዘለ ግን ደግሞ ማንም ትኩረት ሊሰጠው ያልፈለገውን ውስጣዊ ራቃል ባላገሩን መዘው የተነሳው ለሚሆን እኛ እየተከባባን እንዳደግነውና እንዳለነው ቃሉ የሚወክለው የወጣውን ስለሆነና አርሶ አደሩን ለማሞገስ ወይስ ከሻገር ዛሬ በለስ ቀንቶናል። ስለ ባላገሩ ያሻናን እያነሳለን የጨዋወት አብርሃም ወልዴ ከኛ ጋር ነውና ቦታው አዋሳ ነው። ታላቅ ወንድሙን ሊጠይቅ የሄደው ታዳጊው አብርሃም የከተማዋ ውበት ማርኮታል። ከተወላጆቹና ከኩዮቹ ጋር ለመግባባት ጊዜ አልፈጀበትም። ያሳሳባቸው ሙዚቃ አንድ ቀን ታዋቂ የኪነ ጥበብ ሰው እንደሚሆን የሚያውቀው ገና ከልጅነቱ ነበርና የቪዲዮ የተቀረጸው ለወደፊት የሙዚቃ የኪነ ጥበብ ፍቅሬን ይገልጽልኛል በማለት ነበር። እውነት ነው። ዛሬ ስለ አብርሃም ስናወራ ለኛ ገላጭ ይሆንልና ብዙ ከማለት ያዳነንም ይሄው ምስል ነውና ያኔውን ባለራእዩን ታዳጊ ዛሬ ላይ ሆነን ማድነቃችን ግድ ይለናል። ብዙ ነገር ነው ተቆጥሮ የማይቻል። ይሄ ቦታስ የሳቸውን አሁን እንትን ለማክበር ይሄ ቦታ እንዴት ተመረጠ? ከቪቶ መመረጥ ይሄ ኪኒማራን እንሳ አይደሰጥ እንዲ ጎራረሱ አባቶ እንፍቱ ያውላችሁ እንዴ የዘለየ የነንደ አብሪየና እንኩ አራዳው ካላጣው ሳሙና እዚህ ሙዚቃ ውስጥ እንዳለ ማቀው ራሱ አሁን ላይ ሆኜ ነው
በፊት ክራር ይዞ ይሄዳል ያነቀኛ የሆነ ፎቶ ቤት ነበርና ዛ ፎቶ ቤት ውስጥ እየመጣ ክራር ተሸክሞ ሲሄድ እኛም አናዳምጠው እሱ የሆነ ሳንቲም ሲያገኝ ቆለኞች የሚመጡበት መንገድ አለና እዛ አቁሟቸው ሳንቲም እየሰጣቸው ያስጨፍራቸው ነበር። ይሄ ነገር ግን አሁን ነው ትዝም ይለኝ። ይመፍጠር አንድን ነገር አይቶ ሌላ የተሻለ ነገር ለማድረግ ብሪሊያንት ነው። እኛ ተጨንቀን ተጠበን ሰራን ያለውን ነገር ላይ ኮሜንት ይሰጣል። እኛ እንደ በታች ነው የምናየው ልጅ ነው ብለን ግን እሱ የሚያቀርበው አማትዘዩ ነው። እሱን እንደ ጻም ብለሽ ሐሳቡን አልቀበልም የምትይው አይነት አይደለም። እና አብርሃም የነበረበት ቦታ ነው አሁንም ያለው። በልጅነቱ የነበረበት ቦታ ነው አሁንም ያለው። በጣም ሁልጊዜ የሚገርመኝ ስለ አብርሃም ሳስብ አብርሃም ቦምብም ቢሆን ማየት ይፈልጋል። አይቶ ቼክ ማድረግ ከዛ ከጠፋም ጠፋ ነው። እሱ ጋር እንደዚህ አይነት ነገር የለም። እና አዲስ ነገር ለማግኘት ያለው ለማየት ያለው ፍቅር አሁን ላለበት ደረጃ ላይ አድርሶታል። አብርሃም ወልዴን ካነሳን ተወልዶ ያደገበትን ፍቼ ከተማን ማየታችን የማይቀር ነው። ስለ ፍቼ አውርቶ የማይጠግበው አብርሃም የኪነ ጥበብ ገበታው ብዙ የተማረባትና ያወቀባት ከተማ እንደሆነች ይመሰክራል። ወደ ፍቼ ስንሄድ ቀኑ ቅዳሜ ነው። ከተማዋ በገበያተኞች የምትደምቅበት ቀን ለአብርሃም ቅዳሜ ልዩ ቀኑ ናት። የኔ ህይወት የተሰራው እዚህ ከተማ ውስጥ ነው። ይሄ ፍቼ ከተማ የመሃል ገበያው ነው። እዚህ ፊት ለፊት ያው ግሮሰሪ የቤተሰቦች ግሮሰሪ አለ። እዚህ ጋር ደግሞ ሱቅ አለ። ግሮሰሪም ሱቅም እየሰራን በልጅነታችን ከትምህርት ቤት መልስ ቤተሰብ እያገዝን ነው ያደግነው። እና በእንደዛ በማድርግበት ሰዓት ላይ በተለይ ይሄ ቅዳሜ ቀን ለኔ ትልቅ ታሪክ አለው። ሁሉንም ነገር ጥበብን ራሱ ያየውበት የቀሰምኩበት ቦታና ቀን ነው። እንደምታዩ አሁን እዚህ አካባቢ ያለው ጠቅላላ ህዝብ ስብጥር ነው። በይበልጥ የኦሮሞና የአማራው ስብጥር ነው። እንደገና ደግሞ መሃል ከተማ ደግሞ ከሁሉም ብሔር የተውጣጣ ህዝብ ያለበት ቦታ ነው እና በፍቅር ተገበያይቶ በፍቅር የሚለያይበት ቦታ ነው። ይህንን ከተማ የፍቅር ከተማ ነው ብዬ መጠራው። ይህንንም ደግሞ እዚህ ቦታ ማየት ይቻላል። ከቆላ የሚመጣው ሰው አብዛኛው ሰው ቆላ አካባቢ የሚበቅለውን እንደ ማሽላ አይነት የኑግ ዘይቶች እንደዚህ አይነት ነገሮች ቆላ የሚያበቅላቸውን ውጤቶች ይዘው ይመጣል። ከደጋው ደግሞ በተለይ የኦሮሞ ክፍል ከደጋ ደግሞ እንደ ቅቤ አይነት ገብስ እንደዚህ አይነት ነገር አካባቢያቸው የሚያመርተውን አምጥተው ተቀያይረው ተገበያይተው በፍቅር የሚለያዩበት ቦታ ነው ይሄ ቦታ። ስለዚህ እኔ እነሱን ያየው ስላደግኩኝ ምናልባት የኔም ህይወት ላይ የኔም ባህሪ ላይ ትልቅ አስተዋጽኦ አላቸው ብዬ አስባለሁ። እና ብዙ ነገር ከጓደኞቼ ጋር በሚኖረኝ ነገር ውስጥ ታጋሽነትን ራሱ አብሮ መብላትን አብሮ መስራትን የመሳሰለውን ነገር ከዚህ ቦታ የቀሰምኩት ነው። ስለዚህ ይሄ ቦታ ለእኔ በጣም ትልቅ ባለውለታ ቦታ ነው። ለዚህ ነው ብዙ ጊዜ ባላገሩም የሰሯቸው ዘፈኖች መነሻቸው ይሄ ነው። ስለዚህ ለዚህም ነው እዚህ ቦታ መተንም የሰራ ነው። ከብሯቸው ጓደኞቹ ጋር እየቦረቀ የተጫወተበትን መንጠራ ሜዳ አኮኩሉና ድብቆሽ አሳለፈበትን ባለ ትልቁ ግቢ ቤታቸውን ጎበኘን። እዚህ ግቢ ከተገኘን በኋላ በአብርሃም ፊት ላይ በውል ያልታወቀ የስሜት መመሰቃቀልንም አስተውለናል። እንግዲህ ተወልጄ ያደግኩበት ቦታ ነው። እስከዛሬ ከነበሩኝ ቃለ መጠይቆች በጣም ይሄኛው የተለየ ነው። እዚህ ቦታ ላይ ሆኜ ምናልባት በልጅነቴ እመኘው የነበረው ነገር ይሆናል። ለምሳሌ እኔ ትልቅ ነገር ሰርቼ ታዋቂ ሆኜ ቃለ መጠየቅ ሲደረግልኝ እያልኩ ምናልባት እዚህ አካባቢ ቁጭ ብዬ የተመኘውበት ቦታ ሊሆን ይችላል። የሆነ ትንሽ ሰውነትን ውርር የሚያደርግ ነገር አለው እዚህ ቦታ መሆን ራሱ። ይህ ግቢ ለአመታት የሰው ሀብታም ነበር። አንድ ጊዜ በፍቅር ከአርባ በላይ ሰዎች ኖሩበታል። የአብርሃም ወላጆች አቶ ወልዴ ገለቱና ወይዘሮ አባይነሽ በርሄ በድፍን ፍቼ የሚታወቁት በሀብታም ነጋዴነታቸው ብቻ ሳይሆን ረዳት የሌላቸው ልጆቹን ከልጆቻቸው እኩል ሲያሳድጉና ለማዕረግ ሲያበቁ ነውና ስለ ደግነታቸው ዛሬም በሰፊው ይነገራል። አብርሃም ያደገውን በዚህ ፍቅርና ደግነት ባህል ነው። ትላንት አንዳንድ የሚያውቁ በቅርበት ሲነግሩኝ
አብርሃም ከቤቱ ልጆች ወጣ ያለ ነበር እንዳልከው ነው። በንግድ አካባቢም በሁሉም ቦታ አለህበት ግን የራስህ ባንድ ደሞ ነበር በልጅነት ይባላል እዚህ ቤት ላይ? አዎ የቤት ውስጥ ባንድ ነበር ልጅ ሆነን በዘፈንም በቲያትርም የሙዚቃ መሳሪያም በመጫወት ያው የሙዚቃ መሳሪያችን ድሮ እንግዲህ ማበጠሪያ ላይ ላስቲክ አድርገሽ ነው እንደ ሳክስፎን እናረጋ እንደሱ ነው መንሰራው በጃችንም ነው እንደዚህ ምንጫወተው ይሄ ሳክስፎን መሆኑ ነው እና ድራም ነው እንጨት አድርገን ትንሽ በርጩማዎች ጎንና ጎን አድርገን እንደገና ደግሞ መጥበሻ ምናምን አድርገን ያው ክሽክሽ ለም እንደሱ አይነት በመንሰራበት እድሜ ነው ለአባታችን ለመስቀል በዓል ለፋሲካል በዓል ለቤተሰብ እናቀርባለን። በቤተሰብ ደረጃ የተፈቀደው የሚመስለኝ በቤተሰብ ደረጃ በቃ እዚሁ ይወጡታል እንደዚህ አይነት እንኳን ነገር ቢኖራቸው ዝንባሌያቸው እዚሁ ቤተሰብ ውስጥ ተወጥተው ወደ ሌላ ነገር ይሄዳሉ የሚል ነው እንጂ በዚህ ሙያ ይቀጥላሉ ብሎ አባቴ ሊያስበው የማይችልው ነበር። አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጨሁትና ጺሙን ላጨሁት አሁን ነው ቅርብ ጊዜ ነው ከዛ ላጨሁትና ጨረሱና ከዛ በመስታወት ሲያይ ለካ የተወሰነ ቦታ ትንሽ ጺማል። እኔ እኮ ምን ጺም እንኳን መላጨት የማይችል ልጅ ለምን ሰው ጎበዝ እንደሚያረክ ትንሽ የኔ ወጣ የሚለው የነበረው ከሌላው እኔ ስራዬ ብዬ ነበር መሰራው እነሱ ቀልድ ነው የሚሰሩት እኔ ከመሃል ለወደፊት ለስራዬ ብዬ ነበር ለካ ያስኩት እኔ ሙጭጭ ብዬ አለቅም አልኩኝ። እና በይበልጥ እና ሽልማት እንሸለማለን ከአባታችን በቃ አልባሳት ሁሉ እንገዛ ነበር። አንዳንድ ጊዜ በቃ የሚኒሻል ልብስ እናሰፋና የወታደር ልብስ ሄልሜት ብረት ቆብ ያው ምድር ጦር ፊት ለፊታችን ነው ከዛ ደግሞ እንዋሳለን። ጠመንጃ ብቻ ስለማይሰጡን በኮባ መልመለን ነው በኮባ። እና ሀምራይት አለች ሀምራይት ወልዴ የምትባል የኔ የሚዴታና ሽናት እና እሷንም ዘፈን ከሁላችንም እሷ ትሻላል ነበር ብዙም እናዘፍናት እሷ ነው። በተለይ ደግሞ አባቴ ውብዬ መጣለው ውብዬ በድል የሚለውን ዘፈን በጣም ስለሚወደው እሷ ስለሆነች ምዘፍነው እሷ የሷን ወደ ኋላ እናረጋዋለን የለቱ መደምደሚያ ብዙ ሽልማት እናገኝ ትኬት ሁሉ እናስቆርጣለን። ትኬት አስቆርጠን አሰበ አንዳንድ ጊዜ ደግሞ ከአካባቢም ሰው በቅርበት ያሉ በተለይ ደግሞ ቤተሰብን በጣም የሚቀርቡ ሰዎችን ለነሱም ትኬት ሰጥተን መተው ያያሉ። አይ በክፍያ ነው። አዎ 50 ሳንቲም ይሁን 25 ሳንቲም ግን በክፍያ ነው። እዛ ላይ ነው እንግዲህ ተመሰረተው። እኔ በልጅነቴ እነዛን ነገሮች ማድረጋችን እናቴ በጣም ጫወታ ተወዳለች። ምናልባት በልጅነቷ አንደኛ በደንብ ተጫውታ ማላደገች ይሆናል። አባቷ በጣም ኃይለኛ ሰው ነበሩ በአካባቢያቸው በጣም ይታወቁ ነበሩና የሲያረበር ሄ በሚባል በቅጽል ስም ሁሉ ነው ያላ ማረክ ስም ያላቸው ናቸው። ስለዚህ አባታቸውን በጣም ይፈሩ ስለነበር እናቴም በደንብ ተጫውተች አይመስለኝም። ስለዚህ ትልቆና በልጅነቷም ስላገባች ትልቆና በቀኛ እንድንጫውት ፈልጋለች። እሷ አልጋ ላይ ሆና እኛ ተሰብስበን ለሷ ማአት ነገሮች ስናሳያት ነው በቃ ያለንን ሁሉ ስናሳያት ነው ምንለው ይሄ ያምርባል ያምርብህም ይሄ ይሄን ገሌ በል እየተባለ ስለሆነ የኔ ራሱ ሬርሳል ወይም ጥናቱ የተደረገው እናቴ ፊት ነው። ከሰባት አመታት ገደማ በፊት የአብርሃም ቤተሰቦች መኖሪያቸውን አዲስ አበባ ቢያደርጉም ከፍቺ ህዝብ ግን በቀላሉ የማይፋቅ ፍቅርን አትረፈዋል። የንግድ ቤቶቻቸውና መኖሪያ ቤታቸውም እንዳለ ነው። ድንገት ከቤተሰቡ አንዱ ይሄድ እንደሆነ ወደ ፍቺ ገብቶ ይስተናገድበታል። ደስ ብሎኝ መለከታለሁ ቆለኛ በሙሉ ሲጨፍር እሱ ሲያስደስት ለመጡት ልጆች በጣም እንግድነቱን ሲሰጣቸው ሲያስተናግዳቸው ህዝብ እንዲያድግለት ይፈልጋል። ጎረቤት እንዲያድግለት ይፈልጋል። ልጆቹም እንዲያድጉ ጓደኞቹ እንዲያድጉ ይፈልጋል። የሱንም ስራ እንዲመለከቱለት ይፈልጋል። የሚያድግ ነው እግዚአብሔርም ያሳድገው። በልጅነቱ እዚህ ባንድ እያደረገ ሙዚቃ ዝግጅት ያቀርብ ነበር። ያስታውሳሉ? እሱን ያደርጋል። ክራርም ይዛል ምንም ያደርግ ነበር። እና አባትየውን እየተደበቀ ነው ይደበቃቸዋል። እና ጓደኞቹም አሉ የሰፈር ልጆች አሉ ለሰፈር ልጆች ያለብሳሉ ያበላሉ ያጠጣሉ። የነሱ ተወርቶም አልቅ ሰው አክባሪ ሆናቸው ህከሌ ትንሽ ነው እከሌ ትልቅ ነው አይሉም። ልጆቻቸው እነሱኑ ጸባይ ይዘው ነው የወጡት። በጣም ትልልቆይ ናቸው በጣም።
ዘመድ አክባሪ ዘመድ ወዳድ የመጣው ለብሶ ጠጥቶ በልቶ እንደገና አመት ቀለቡን ይዞ ይሄዳል። ከነሱ ቤት አመት ባላችን ናቸው። እንግዲህ እዛም አዲስ አበባ ማራቁበንም እንሄዳለን እንከተላለን። ለያሰባ ግን እሱ ተለጀነቱን ጀመረው እንትን መስራት ስዕል መስራት ከራር መምታት ምን ማድረግ ሁሉም ነገር ተለጀነቱ ይወዳል። ደግሞ እሱ ጫጫጫ ልጅ ነው። እነቴ ነው እኔ ልጄ ነው ብዬ ሳይሆን ይሄን ሲሆን ራሱ በዚህ ውስጥ ሲሳናስበው ገባ ሲሰራ። እኔ አሁን በልጅነቱ ጀምሮ እኔ ልብስ እየሰፋሁ እኔ ጋ ነው ብዙ ጊዜ የሚያሳልፈው። በቃ ይሄንን እንዲህ ብናረገው ጋሺ፣ ይሄንን እንዲህ ብንሰራው ጋሺ ይለኛል። እንዴት አንተ ልጅ ምንድነው ብዬ ብለው ይሄንን እንዲህ ስዕል እንደዚህ አድርጌ ብሰራ መስታወት ሱቁ እንደዚህ ሆኖ ቢያምር ይለኝ ነበርና ያ የተፈጥሮ አለው የተፈጥሮ ብልሃት አለው። ነው የሰፈሬ ልጅ ነው። አንድ ሰፈር ላይ ነው ያለ ነው። በጣም ብልህ ልጅ ነበረ በልጅነቱ እና ስፖርት ይወዳል። በአማርኛ ፔድ የተለያየ ጽሁፎችን መጻፍ ይወዳል። አብርሃም ያለውን ሁሉ ይዞ መጥቶ ለእኛ በእጆች ተቤት እየወሰደ እያመጣ የሚሰጠንና የሚያበላን በጣም ሩሩ ልጅ ነው። አብርሃም በጣም ተወዳጅ ነው በሰፈር ውስጥ። መምህር ነበርኩ፣ አሁን ግን በጡረታ ላይ ነው ያለሁት። አብርሃም ወልዴ ከዚህ ከፍቼ ከተማ የወጣ በጣም ብዙ ስራዎችን በመስራት ላይ ያለ ልጅ ነው። ያውቁታል አብርሃምን? አውቀዋለሁ፣ በጣም አውቀዋለሁ። ተማሪ ድሮ አስተምሬዋለሁ። ተማሪ በአንደኛ ደረጃ በነበረበት ጊዜ አስተምሬዋለሁ። ትምህርቱን በደንብ የሚከታተል ጥሩ ጎበዝ ተማሪ ነበረ። አሁንም ደግሞ አዎ ሂሳብ ነበር የማስተምረው። በሂሳብ በጣም ጎበዝ ተማሪ ነው። አሁንም በሚሰራው ስራ የዚህን አካባቢ ሰዎችን እነዚህ በተለይ በቆላው ክፍል ያሉትን በማስተዋወቅ በጣም ትልቅ ነገር እያደረገ ነው። በጣም ደስ የሚል ነው። አካባቢያችንንም አስተዋውቆልናል የሚል ነው እኔ በእኔ በኩል ያለው። በ1985 ዓ ም የኢትዮጵያ ሬዲዮ እሁድ ጧት ድራማ ተከታታይ የነበረ ሁሉ በቀላሉ የማይረሳው ድራማ እማትርፌ። የድራማው ብስለት ከታዳጊ ወጣት ጭንቅላት የፈለቀ ለመሆኑ እማኝ ባያስፈልግም ወጣቱ ቀድሞ የሚገኝና በሳል መሆኑን ያሳየበት እንደነበር በ1986 ዓ ም ድራማው ሲጠናቀቅ በድራማው ዙሪያ ጥያቄዎችን አንግቦ የተነሳው የአድማጭ ሰልፍ ምስክር ነው። አንተ ባይከዳ እነዚህ ቴሌቪዥኖች ነገር ያመጡብናል። አንቺ የደበቅ ነው ጉዳይ ሁሉ ሚስጥሩ እንደውነት ያወጡት አይደለ? አረ እንደው ፈልፍለው የሚያወጡ ናቸው። እንደው ዘርምዬ እንደው መቼም እንደው ዝም ብለን እንደው ላፊ ወግ እንዲያናዋጋ እንጂ መቼም ማስታወሳቸው ደግሞ ደግ አድርገዋል። አሁን የኢትዮጵያ ታሪክ ቴሌቪዥን ያላወጣ ታዲያ ማዕድም ቆፋሪ እንደሚያወጣለ ቀድሞ ፈጥሮ ያገናኛቸው አብርሃም ነውና ዛሬም በአብርሃም ጉዳይ ከ14 ዓመታት በኋላ ተገናኝቷል። ፈጠራቸው ያልኩት ሰላማዊ ተፈቅ ይበሉና መኮንን ተፈሪ አይደለም፣ ዘር ነጭና ባይከዳኝን እንጂ ገጸ ባህሪያቱ ተሰርቶ እንዳለቀ አቶ ከፍ ያለዋዝ ኃላፊ ነበርና አብርሃም ይህን ማትርፍ የሚለውን የሬዲዮ ድራማ ይዞ ሲመጣ ይህም ልጅ ጥሩ ባላገር ተናጋሪ ነው እና እሱን ካስት ብታደርገው ናም ብሎ አቶ ከፍ ያለው አዘዘ፣ አስተዋወቀን። ከዛ ማትርፌ ሬዲዮ ድራማ ተጀመረ። ያው ካራክተር ገጸ ባህሪ ባይከዳኝን እኔ የሚያስኩኝ፣ ሰላማዊትም ደግሞ ዘር መጭትን ያዘች፣ ጌጤነሽ ማትርፌ ምናምን ያዙና ውጤታማ ሆነ። ይበልጥ ደግሞ ውጤታማ የሆነው ያው መጨረሻ ላይ የመላኩ ካራክተር ነበር። የት ገባ በሚል እንትን ሰላማዊ ሰልፍ የተወጣበት ፕሌይ ነው እና በጣም ስኬታማ የሆነ ስራ ነበር የሰራ ነው እና በዛ ነበር የተዋወቅ ነው። በጣም እሱን ቀን ስታስቢ የሰርጌ ለታ የዛን ያህል ፊሊንግ አልተሰማኝም። የሀገሩ ህዝብ ባህል
አሁን ለምሳሌ አንድ ቦታ ሄደሽ የሆነ ነገር ስታይቀላል ነው ድራማ ቀረጻ ይመስልሻል? እዚህ አዲስ አበባ ዞር በሉልኝ ምናምን እያልሽ ነው የምትቀርጭ። እዛ በስነ ስርዓት እንደ ኦዲየንስ ሆነው ግጥም ዜማ ለእኛ እያወረዱ ባይከዳኝ ዘመጡት እያሉ ነው የሚያወሩት። እና ሙሽራ ሆኜ ጉልበት ስሜ ስወጣ የሰው ሁኔታ ከአቅሜ በላይ አውቃት አነቀኝም። በይ የአብርሃም ወልዲ አጎቶ ነው የነበሩ ማህረብ ሰጥተውኝ አንቺ አፈር የበላሽ እውነት አረግሽ እና እስከዚህ ድረስ ነው እኔ አቃተኝ መቆምና መቀረት እስኪ አቃተኝ ነሳቅሻል። እና የሰው አቀባበል ለየት ያለ የእሱ ግዞ ፕሮግራም ከመሄዱ በፊት የነበሩት የአምሳ አለቃ ገብሩ ታሪኮች ላይ በቃ አንዳንድ ነገሮችን እየፈጠርኩ ነበረ። በራሴ የምሰራው ወቅታዊ ነገሮች ላይ አልሰራም። እና አንድ ቀን ምን አደረገ እሱ ግዞን አሁን በውል በማላስታውሰው አንድ ወቅታዊ ጉዳይ ውስጥ አስገብቶ አሰራው። እንዴ እንደዚህ ማሰራት ይቻላል እንዴ አልኩና ከዚያ በኋላ 50 ለቃን እኔም ራሴ ኃይሌ ለምሳሌ ሮጦ ሲያሸንፍ አንዳንድ ምርጫ ሲኖር ህዝብ ቆጠራ ምናምን ላይ ያስገባው ሰራቸው የበለጠ ሰው እየወደደልኝ መጣ። ግን የዚህ መሰረቱ ግዞ ነው። ግዞ ላይ እሱ ነው መጀመሪያ ይሄን ነገር አንዴ ነው የተጠቀመባት እኔ አክርሬ ቀጠልኩበት ዙሩን አከረርኩት ማለት ነው። እና በዛን ጊዜ ነው ማስተዋወሰውና ማስተዋወስ ብቻ ሳይሆን መጻፊ ላይ አምሳ አለቃ ገብሩ ታሪኮች ላይ ምስጋና አስገብቼለታለሁ። አዲስ ነገር ይጨመራል ከጨመረልኝ ሰው አንዱ እሱ ነው። አምሳ አለቃ እንዲዳብሩ የራሱን አስተዋጽኦ ያደረገ ሰው ነው። 1982 በኢትዮጵያ ቆጣጠር ላይ ሁሉን ሰራ ነበር ከአብርሃም አስመላሽ ጋር። ከዛ በኋላ ነው እነ ሰራዊት እነ ሰይፉ ፋንታው እንደዚህ በጣም ብዙ ልጆች ከዛ በኋላ መምጣት ጀመሩ። በእኛ ሰዓት ላይ ታገል ሰይፉ ነበረ። በጣም እንዴት ነው ክፍት በሩ ባይሆንም እኛ ግን ያገኘናት የሆነ ቀጭን ቀዳዳ ነበረች። በዛ ሾልከን ምናልባት የአለም ነዋሴና የጌታቸው ማን ጉዳይ በቦታው እነሱ ስለነበሩ አለም ነዋሴ የአብርሃም አስመላሽ ጓደኛ ነው። እንደገና ደግሞ የአንድ ሰፈር ልጆች ናቸው። በአብርሃም አስመላሽ አማካኝነት አለምነህን እናወቅኩት። ይዞን ሲሄድ ጌታቸው ማን ጉዳይ ደግሞ ተቀበለን እና ከዛ በቃ እየሰፋ እኔ ያው የሰነኩት ነገር አለ፣ ህልምም አለኝ። ያንን ለማሳካት ስለሆነ ያችን መንገድ ተከትዬ ነው እንግዲህ እዚህ የደረስ ነው። አብርሃም ልክ አሁን በባላገሩ ስምህ እየተጠራ እንዳለው በ1985 እና 86 አካባቢ ደግሞ በማትርፌ ድራማ በጣም የገነነ ስም ነበረህ። ማትርፌ ረጅም የሬዲዮ ድራማ ነው፣ ብዙዎቻችን የምናስታውሰው ይመስለኛል። እና እስቲ ወደዛ ደግሞ ሰደን፣ እንዴት ነበር ሁኔታው? አዎ፣ የማትርፌ የሬዲዮ ድራማ ደግሞ ምንድን ነው፣ ከዛ በፊት የአብዬ ዘርጋው የሰለሞን አለሙ ድርሰት እና ሰራዊት ፍቅሬ እና ሌሎቹ ጓደኞቻቸው ሆነው የሚተውኑት ላይ በጣም ህዝብ የሚወደው ስራም ነበረ። እሱን ስራ እየተሰራ ያለ ከእነሱ ጋር የምንገናኝ ነበር። እኛ ደግሞ ቀደም ብለን እኔና አብርሃም አስመላሽ እንደዚ አይነት ስራዎች ብዙ ስንሰራ ስለቆየን ለእኔ በጣም ቀላል እንደሚሆን ተረዳሁ፣ የእነሱንም ስራ ስንሰራ። ከዛ በኋላ ከፍ ያለው አዘዘው ነበር። ከፍ ያለው አዘዘው የእሁድ ጠዋት ፕሮግራም ዋና አዘጋጅ ነበረ። እሱም የኔን ስራዎች የሚያውቅ ስለነበረ ገፋፋኝ። እንደዚህ ጥሩ ስራ ልሰራ እንደምችል እገምታለሁ እና ለምን መተህ ውድድር ነው ለምን አትወዳደርም አለኝ። ተወዳደርኩ። በጣም በርካታ ደራሲያኖች ነበር የተወዳደሩት። በአጋጣሚ እኔ ያለፈ እውነት ለመናገር ለእኔ በጣም ቀላል ነበር የነበረው። ምክንያቱም ከዛ በፊት በቅዳሜ መዝናኛ ልምዱ ነበረን። በርካታ ጭውውቶች እንጽፍ ነበር ከአብርሃም አስመላሽ ጋር ስንሰራ። ስለዚህ እንዴት እንደሚጻፍ እንዴት ሰውን መያዝ እንደሚቻል ቴክኒኮቹ ገብቶኝ ስለነበረ ወደ ማትርፌ ድራማ ሄድኩት። በየሳምንቱ ያው ጭንቀት አለው። በተለይ በጣም በተወደደ ቁጥር የምትሰሪው ስራ ላይ መጠንቀቅ አለብሽ። የታሪኩን አካሄድ በጣም ብልህ መሆን አለብሽ። ሰውን መቅደም መቻል አለብሽ፣ ሰው ከሚያስበው ውጪ ያደረግሽ እና እሱ ነገር ስላለ አሰራሩም ቀላል ቢሆንም ግን ውጥረትም ነበረብኝ። የሰው መውደድ ፕሮግራሙ በጣም መወደዱ ራሱ ትልቅ ጫና እኔ ላይ ፈጥሮብኝ ነበር። ግን በጥሩ ሁኔታ የተሳካ ነው። መልእክትም አስተላልፎ ያለቀ ነው። ህዝብ ሁሉ ሰላማዊ ሰልፍ ሁሉ ወጥቶበት ያለቀ ድራማ ነው። በጊዜው ያስደነግጣል፣ ከባድ ይመስላል። ቆይተሽ ስታዩ ግን የድራማውን ጥንካሬም ስለሚያሳይ በዛም እድሜ የሰራሁት ስለሆነ አሁን ደስ ይለኛል። ስለዛ ሳስ ከቤተሰብ ድጋፍ አልነበረው መርዳ ነገ ታላቅ የኪነ ጥበብ ሰው ትሆናለህ የሚለውም የለም። ይሁን እንጂ ሁኔታ በአብርሃም የልጅነት አይምሮ ቦታ አልነበረውም።
ቆርጦ የተነሳው የራሱ ህልም ለማሳካት ነውና ጫው በውስጡ የያዘውን የኪነጥበብ ዘር መስራት ፍሬውን ለተከታዮቹ መመገብ። አብርሃም ያኔም ቢሆን የሚታወቀው በአዳዲስ የጥበብ ስራዎች ነው። አድማጭ በድምፅና በስም እንጂ በመልክ የማያውቃቸውን እነ ጉዞ በመድረክ ስራ ብቅ እንዲሉ አደረገና አይን ላይን አስተያያቸው ከአድናቂዎቻቸው ጋር። ለእሱ ይህን ማድረግም ይከብዳል። ጥበቡ እንዲሁ በእጁ በዚህም የተመልካችን ቀልብ ለመሳብ ጊዜ አልፈጀበት ነው። የነባይ ከዳኝ ዘርመጪና ጉዞ ነገር በዚህ አላበቃም። በሀገራችን ቀልድ በካሴት ደረጃ መታተም ባልተለመደበት ሁኔታ ዘ ጆከርስን ይዞ ብቃል። ብቻ ለፈጠራ አይምሮ አይወስንም። አዲስ ነገር ይዞ መምጣት ከብርሃን የተለመደ ነውና አዲስ ነገር የመፈለግ ባህሪው፣ አዲስ ነገር ሁሉን አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም ብዬ አስባለሁ። ምክንያቱም ሁል ጊዜ አዲስ ነገር ጧት ስንገናኝ አዲስ ነገር ነው፣ ጧት ስንገናኝ አዲስ ነገር ነው። ወይ አይቶ ወይ አንብቦ ወይ ያው የልጅነትም ቢሆን የፈጠራ እንትኑ ውስጡ አለ። በትምህርት ከሰዎች ጋር በመገናኘት ወይ የበለጠ ነገር በማየት የማሳደጉ ጉዳይ የአካባቢው ሁኔታ ምናልባት ሊሆን ይችላል እንጂ አብርሃም ሁልጊዜ አዲስ ሰው ነበር፣ ለእኔ አዲስ ሰው ነበር፣ አሁንም ለእኔ አዲስ ሰው ነው። አብርሃም እለት እለት ሳገኘው ሁልጊዜ ለእኔ አዲስ ነው። አሁንም እንገናኛለን እና የትናንቱ አሻራ ነው ዛሬ ያለበት ይመስለኛል። የትናንቱ ማንነቱ ነው ዛሬ ላይ ያደረሰው ብዬ ነው የማስበው። ዛሬስ ምን እናይ እንሰማ ይሆን ብሎ መጠበቅ እንጂ ምንም አማራጭ የለም ይላሉ አድናቂዎቹ። ብዙ አይነት ነገር ውስጥ ሰው ሲገባ ኃይሉ ይበታተናል ብዬ እሰጋለሁ እና በቃ ይሄ ሰው የምነካው ብዬ በጣም ደንግጬ ነበረ። እንዴት እዚህ ውስጥ ሙዚቃ ውስጥ ይገባል ምናምን ብዬ በጣም ሰግቼ ነበር። የሚገርም ነው። ሙዚቃ ውስጥ እንግዲህ እንዳያችሁት ባላገሩን ያህል ነገር ይዞልን ሲመጣ እንደገና ልክ አምሳ ለቃም በተከታታይ እንደምሰራው ዘፈንም በተከታታይ ይሰራል እንዲ ብዬ እስትገረም ድረስ ባላገሩ እያለ አዲስ ነገር ነው ይዞልን የመጣውና ከዚያ ወዲህ በቃ እጅ ሰጥሁኝ። አብርሃም ወልዴ ምንም ሊሆን ይችላል፣ ነገ የሆነ ነገር አደርጋለሁ ቢል ከማቀው አሁን በቅርብ ከምታውቂው ሌላ ኤነርጂ በቂ የራሱ የሚያውቀው ነገር ይኖራል እና ሌላም ተአምር ይዞ ቢመጣ አሁን አይገርመኝም። በርዕሳችን ያነሳ ነው የአብርሃም ሌላው ገጽታ ባላገሩን ደግሞ በስፋትና በጥልቀት ነው። እሱ ባላገሩን ያከበረው ያህል ባላገሩም አብርሃምን አክብሮታል። በሆሊውዱ በዓለም ኮከብ ድምፃዊ ዘንድ አብርሃምና ኢኮን ምን ደረጃ ደረሱ? ሌላም ጉዳይ በቀጣይ ክፍላችን እናያለን። በክፍልነት ሰላም ለባላገሩ። አብርሃም ወልዴን ከልጅነት የተቆራኘው የኪነ ጥበብ ፍቅር በቀላሉ እንደማይለቀው የሚስማሙበት የቅርብ ወዳጆቹና ቤተሰቦቹ ልክ እንደ ማትርፌ ያሉ ድራማዎችን ግፋ ቢል ወደፊት ፊልሞችን ይሰራል ብሎ ያምነው እንጂ እንዲህ ጭልጥ ብሎ ሙዚቃ ውስጥ ይገባል ብሎ በፍጹም አላሰቡም አላለሙም። አብርሃም ከ12 ወንድምና እህቶቹ 9ኛው ነው። በባህሪው ትሁት፣ ታዛዥና ሰው አክባሪ መሆኑ ይነገርለታል። እሱ አሻፈረኝ ያለው ከኪነ ጥበቡ እንዲርቅና በሌላ ስራ እንዲሰማራ የተላለፈለትን የቤተሰብ ትዕዛዝ ብቻ ነው። አንዳርጌ የሚባል ድሮ አዝማሪ ነበር መሰለኝ በእነሱ ጊዜ እና ድሪሪሪ እንዳንዳርጌ በቃ ብሎ ማመን አልቻለም። እኔ ልጄ እንደዚህ ይሆንብኛል ብዬ አስቤ አላቅም ይላል እና ቴሌቪዥን ላይ መስራት ከጀመርኩ በኋላ ደግሞ በጣም ብዙ ሰዎች መንገድ ላይ ሲያገኙት ማንንም አይጠይቁም፣ እኔን ነው የሚጠይቁት። እንዴት ነው ያ ልጆት አብርሃም እንዴት ነው ምናምን ይባላል። ካልጠፋ ልጄ እሱ ትጠይቃል፣ ካልጠፋ ከዛ ሁሉ ልጄ እሱ ትጠይቁኝ ያላቸው እሱ የሰው መደሰቻ ሆኖ ቀርቷል፣ ስለ ሌሎቹ ጠይቁኝ። አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጭ አልኩትና ጺሙን ላጨሁት። አሁን ነው ቅርብ ጊዜ ነው። ከዛ ላጨሁትና ጨረሱና ከዛ በመስታወት ሲያይ ለካ የተወሰነ ቦታ ትንሽ ጺም አለ። እኔ እኮ ምን ጺም እንኳን መላጨት የማይችል ልጅ ለምን ሰው ጎበዝ እንደሚያረግ
ቀስ በቀስ አብዛኛው የቤተሰብ አባል ለአብርሃም ስራ እጅ መስጠት ጀመሩ። ከአድናቂዎቹም ጎራ መሰለፍ ቻሉ። የህዝብን ቀልብ የገዛው አብርሃም የአባቱን ትኩረት ብቻ መሳብ አልቻለም። ይህ እሱን የሚያሳዝነው ነገር ቢሆንም የሌሎች ደጋፊ ቤተሰቦቹን ሞራል ግን እንደ ስንቅ ይዞ ይጓዛል። ያኔ እሱ የጀመረውና ለዚህ ቦታ መሰረት ጥሎልኛል ብሎ የሚያምነው የቤተሰብ ጭፈራና የችሎታ ማሳያ መድረክም አሁንም በልጆች ቀጥሏል። ያውም ባጎታቸው ስራ በባላገሩ ይደምቃል። ታጭባል ከቤተሰብ ሙሉ ድጋፍ ተደርጎለት የማያውቀው የአብርሃም የኪነ ጥበብ ስራ አሁንም ሁሌም እንደሚኖር ነው እምነቱ። ይበልጥ ደግሞ እሱን የሚያረካው ችሎታ ያላቸው በአቅም ችግር መውጣት ያልቻሉ ወጣቶችን ወደ ኪነ ጥበቡ መንገድ እንዲገቡ መርዳት ነው። አብሮ አደጎቹንማ በፍጹም አይረሳም። ምንጭቲ በመጣበት ልጆች ይጠይቃል። እዚህ ሀገር ዘፈን የሚሞክሩ ልጆች አሉ ምናምን ያለ ይጠይቃልና አንዳንድ ነገር አወራ እንደዚህ ልጆች ፈልጋሉ፣ ታለንት ያላቸው ልጆች ፈልጋሉ ምናምን ሲል በቃ ሲያው ስለሰማው ድምጼንም በቃ እሺ አልኩት። ያው እሱ ያቃል እሱ ምን እንደሚሰራ ያቃል ነው። ከዛ ተመልሶ እንደገና በሳምንቱ ቀጠሮ ይዞ መጣ። አንዳንድ ነገር ቪዲዮ ምናምን ይዞ መጣ። የሚሰራው ስራ እማትጠብቂው ቦታ ሄዶ ጋራ ላይ ይወጣ ከኛ ጋር እኛ እንደ ቀልድ ምን ጨዋትበት ጋራ ላይ ወጥቶ ይቀርጻ ነበር። እቤት ውስጥ እኛ ቤት ውስጥ ሄዶ በጣም እኛ ቤት በጣም ወጣ ያለ ገጠር አካባቢ ነው። ግርም ነው የሚልሽ በቃ እና ይሄን ያለ አብርሃም ሰው የሚፈልግ ሰው ነው። አብርሽ ያው ከሰባት ክፍል ተፈትኝ ነው ለዚህ መጣሁት። ስምንትን እሱ ቤተሰቦች ጋር ነው የተማርኩት። ከዛም ለኤክሰርሳይዝ ለድምጽም ኤክሰርሳይዝ ማድረግ አለብህ ብሎኝ ወደ ቦሌ መጣው። እንደገና 9 10ን ቦሌ ተማርኩ። እሱ የሰፖርት ይያር ማለት ነው። እስካሁን ድረስም ነው ያው ትምርቴንም ጨምርቻለሁ። ከ10 ጨረስኩኝ። እስካሁን ድረስ በቃ አብረን ያለ ነው። ጨዋ ልጅ ነው። ደሞ እንደ ልጅ ቡና በልጅነቱ ቡና የሚጠጣ ሰው ልጅ ቡና ሲጠጣ ነጥቅ አድርጎ ወደዛ ነበር የሚወረወረባቸው። አትጠጡ ጠላ ተተወለደ አልጠጣም። እውነቴ ነው። ደግሞ እኛ ጠላ ክፍለ ሀገር ነን። ጠላ እንጠምቃለን፣ ብዙ ነገር እናዘጋጃለን። እሱ የለበትም። በልጅነቱን ጀምሮ ጨዋ ልጅ ነው። እኔ ልጄ ሳይሆን በጣም ጨዋ ልጅ ነው። እሺ እንጨምር ነው ሌላ? ገና ልጆች ሆነን ገና ሀይ ስኩል እየተማርን ስነ ጽሁፍ ይጽፍ ነበር። አጫጭር ልቦለዶች በጣም ነው የማስታውሰው። እና እነዚህ መጽሐፎች ወደፊት እንደዚህ አሳትማለሁ እንደዚህ የሆነ ፊልም እሰራለሁ። ገና ልጆች ነን በዛ ሰዓት። እና እንደዚህ አይነት ነገር ሲል ለእኔ ዝም ብሎ እንትን ነው የሚሆንብኝ። ብዙም እንትን አላረገውም፣ ቦታ አልሰጠውም። ገብቶ እንደዚህ ይሆናል ብዬ አላስብም። እና አሁን ላይ ሆኖ ሳየው በቃ ይገርመኛል ለራሴ። ዛሬ ይህን አጋጣሚ አግኝቼ ስለ አብርሃም እንደዚህ ለመግለጽ በመብቃት የራሱ እድለኛ ነኝ። ምክንያቱም አብርሃም ድሮ አብረን ስናድግ የተለየ ልጅ ነው። ከኛ ብዙዎች ነን አብረን ያደግ ነው። ከኛ ሁሉ የሆነ ዩኒክ የሆነ ልጅ ነው አብርሃም ማለት። ከአለባበሱ ጀምሮ ያለው እንትን በጣም የተለየ ነው። ቤተሰቦቹ ሀብት ያዘነበለበት ነገር አልነበረም እና አብርሃም ሆነ ሌሎቹ ሳያቸው በሞላ በራሳቸው ህይወት የወጡ እንደ ቤተሰቦቹ ሀብት የቤተሰቦቻችን ሀብት አለ ብለው ወደ ቤተሰቦቻቸው ሀብት ያላዘወተሩ ሰዎች ናቸው፣ ልጆች ናቸው። የሚገርምሽ አሁን እሱ 7-8 ሆኖ ሀይ ስኩልንም በሚማርበት ጊዜ ግንኙነቱ ከትላልቅ ሰዎች ጋር ነው። አሁን እንግዲህ አንድ ተማሪ ከርዕሰ መምህሩ ጋራ ያለው ግንኙነት ትንሽ
ጋፑ ራቂ ይላል ኖርማሊ። ግን አሁን አብርሃምን ብትም በመተመለከችበት ጊዜ በጣም የቀረበ ግንኙነት ነበረን። አሁን አብርሃም በዚህ በኪነ ጥበቡ ነው። ያን ጊዜ ደግሞ የስዕልም ችሎታ ነበረው አብርሃም እና አንዴ እንደዚህ ጠረጴዛ ላይ ቁጭ ብዬ ሳነብ እንደዚሁ በሆነ ነገር ስሎኝ ጋሽ ተፈር ይኸውልህ ያንተ ስዕል ብሎ ቤት ላይ ሲለጥፎ በጣም ነው የገረመኝ። አሁን ደግሞ እንደዚህ በጣም ትልቅ ቁም ነገር ስራ እየሰራ በማየቴ በጣም ነው ደስ የሚለኝ። ጥሩ ነገር ለመስራትና ለማድረግ የሚያስብ እና ህልሙ ወደፊት ያለው ነገር ብዙ በመገናኘትና ብዙ በመቆየት ከሱ ጋር የማየው ነገር የባላገሩን ብቻ ሳይሆን በቃ ከሱ ኳሊቲና ጥሩ ነገር አለ ብሎ በቃ ከልቡ የሚሰራ ለሀገሩ የሆነ ነገር ላድርግ ብሎ የሚያስብ ልጅ ነው። እዚህትን በቃ በጣም አብረን ብዙ ጊዜ ነገር አሳለፍን። የማይረሳ በተፈጥሮ ቸር የሆነ ተፈጥሮ አባባ በጣም ቸር እና እዛ ሲሄድ ውጭ ነው ምን በለው እኛ እሱ ነው የሚጋብዘው። በቃ ገንዘቡ አለ ምን ላደረጉ ነው ምናምን ይላል። እንበላለን እንጠጣለን ከሚሰጠን ውጭ። መጨረሻ ላይ ገንዘብ እንዲህ ገበያ እንውጣ ምናምን ብሎ ቆንጆ ጫማ አይቶ ውድ ነው ቡት ጫማ አለች ቆንጆ ጫማ ነች ገዛት አረጋት በጣም አሪፍ ነች አልኩት። ከዛ በኋላ እስቲ አድርገው አለኝ። አረኩ በእኔ ላይ ለማየት ነው። በስመ አብ አንተ ላይ ታምራለች ውሰዳት። አረ እንደዚህ አይባልም እንዴት ነው ውሰዳት እንትን ግድ የለም ውሰዳት። ይህን አክል ነው ምልሽ ቸርነቱ እንግዲህ ተመልከች። አንድ ቀን ያላደረገውን ጫማ ውሰዳት ውሰዳት ብሎ ለብዙ ዘመን በቃ በጣም ትስልባት የነበረ ነው። ግድ የለውም ለመሰለው ነገር ለወደደው ነገር ለማድረግ ምንም አይፈራም ምንም። ኑሮውን በሀገር አሜሪካ ማድረግ የነበረበት አብርሃም ረጅም ርቀት ተጉዟል። ልቡ ግን የመንገዱን ርቀት እንኳን ማመዛዘን አልቻለም። በአሜሪካ አልቀመጥም እያለ አሻፈረኝ ቢለው እዚያው የተወለዱ ኢትዮጵያውያንን አሰባስቦ ስለ ሀገሩ የባህል ትርኢት አዘጋጀ። በየሄደበት የሀገሩን ኪነ ጥበብ አሻራ ማስቀመጥ ለሱ ትልቅ ቦታ የሚሰጠው ተግባር ነውና እዛ ሀገር ያደጉ ህጻናቶችን ፊደል ከማስተማር ጀምሮ ድራማዎችን፣ ዘፈኖችን እንደዚህ በማስተማር የበለጠ ለሀገራቸው ፍቅር እንዲኖራቸው ሀገራቸው ውስጥ ጥበብ እንዳለ ሀገራቸው ውስጥ ብዙ ነገር እንዳለ እንዲያውቁ ህጻናቶችን የሚያስተማር ቮለንተሪ ዝም ብሎ በክፍያም ሳይሆን እንደዛ አይነት ብዙ ስራዎች አትላንታ ውስጥ ሰራ ነበር። አብዛኛው ሰው የሚያቀኝ አትላንታ በእንደዛ ነው። ከዛ ደግሞ ስቱደንት አሶሴሽን ማህበር ነበረ በሰሜን አሜሪካ። እዛ አትላንታ በተዘጋጀ ዝግጅት ላይ ልዩ ዝግጅት ለማድረግ ፈልገን እዛ ተወልደው ያደጉትን ልጆች ሁሉ እስክስታ በማሰልጠን ከሌሎች ጓደኞች ጋር በመሆን ፕሮግራም አዘጋጅተን ለህዝብ አቅርበን በጣም ተወዳጅ ነበር። እንግዲህ ያኔ ነው በውስጡ የሚንበላለሰውንና የናፈቀውን ይፋ ያደረገው በሙዚቃ። መጀመሪያ ይችልኛል ብረሪ ብረሪ አለ። ይህ አልበቃው ሲል ዞሮ መግቢያ ሀገሩን ክፉ እንዳይነካት ሀገሩን ባላገሩን እንዲጠብቅለት ለአምላኩ አደራ ሰጠ። ብቻ አሜሪካና አብርሃም መግባባት አልቻሉ። ከአስር ዓመታት በላይ ቢቆይም ዜግነቱን ለመቀየር አልፈለገም። ኢትዮጵያዊ እንደሆነ በኢትዮጵያ ምድር መፈጠሪ የሚል ጠንካራ እምነትን አቋም አለው ባለ ሀገሩ አብርሃም ወልዴ። ይህ ቦታ ባለ ሀገሩ ቁጥር 2 ቪዲዮ የተቀረጸበት ነው። ማዶ ፍቺ አቅራቢያ ይገኛል። ከዘፈኑ ቀረጻ በኋላ ስሙ በዚያው ጸድቆ ቀረ። እንሽኒካ በሚለው በሰፈሩ ከዶሮቹ ባለቤት ጀምሮ በርካታ በክሊ ሰማሩ ሰዎች ይገኙበታል ይላል።
የኛንም ብቻ ሳይሆን የባዕድ ሀገሩ ዝነኞችንም ቀልብ መግዛት ይችላልና ከእንግዲህ በዓለም አቀፉ የሙዚቃ መድረክ ላይ በእኛነታችን በባህላችን በኩራታችን ለመቅረብና ለማሳየት ጊዜው ሩቅ አይደለም። እድሜ ለባለ ሀገሩ አብርሃም ወልዴ። አሁን ምንድነው የኤኮን የሬከርድ ሌብል ኮንቪክት የሚል ነው። ኮንቪክት ደግሞ RCE የሚል የኤክስቴንድድ የሆነ ሌላ ካምፓኒ እህት ካምፓኒ አለ። ስለዚህ ምንድነው ማድረግ የጀመረው በጣም ብዙ አርቲስቶችን ያወጣ ነው የኮንቪክት ራሱ የኤኮን ካምፓኒ እና አዳዲስ አርቲስቶች ሳይን በሚያደርግበት ሰዓት ላይ ለመጀመሪያ ጊዜ ነው ኢንተርናሽናል ፕሮዲውሰር ብሎ ሌላ ሰው ሳይን ማድረግ በፈለገበት ሰዓት ላይ የመረጠው ነው። እኔ መጀመሪያ ላይ እንደዚህ በመጽሔት ላይ መግለጫ ሳትሰጥ ምን ሰማው መሰለ? አብርሃም ቁጥር 4ን ኤኮን ሊያሰራው ነው ተፈራርሟል። አማርኛ አስተምሮት እስክስታ ማስተምሮት የሚባል ነገር ነበር የሰማነው። በጣም ተደንቀን ነበር እኛ። አዎ በጣም ደስ የሚለው ነገር መሰለሽ ኤኮን በጣም ኢትዮጵያን ወዷታል። ስለዚህ ኤኮን ኢትዮጵያን ከመውደዱ አንጻር ባለቤቱ ሮዚና ኢትዮጵያዊ ከመሆኑ አንጻር አንድ ኢትዮጵያዊ ፕሮዲውሰር ሳይን ማድረጉ ምናምን እስክስታ መቻል አይደለም፣ ገና ብዙ ነገር ሊፈጠር እንደሚችል ያሳያል። እዚህ ሀገር ራሱ ብዙ ነገሮች ማድረግ ይፈልጋል። ምንድን ነው ራስ ጁዳ በዶሚኒክ እና በምትባል ኢትዮጵያዊት እና በሮዚ የሚሰራ የክሎዚንግ ላይን ነው፣ የልብስ ካምፓኒ ነው። ያ ካምፓኒ እዚህ ሀገር መጥቶ ነው መስራት የሚፈልጉት፣ ሜድ ኢን ኢትዮጵያ እንዲሉ ይፈልጋሉ። እና እንደዚህ አይነት ቲሸርቶች አሁን እነዚህ እዚህ ላይ የምናያቸው ቲሸርቶች የራስ ጁዳ ቲሸርቶች ናቸው። ጂንሶችን፣ ጃኬቶችን፣ የተለያዩ አይነት ልብሶችን ነው የሚሰሩት። በጣም በርካታ ሰራተኛ እዚህ ሀገር መቅጠር እና ማሰራት ይፈልጋሉ። እና ኮንቪክትም እንደዛው ኤኮን ራሱ እዚህ በጣም የሚገርም አይነት ትልልቅ የኢንተርቴይንመንት የምናምን ድርጅቶች መክፈት ይፈልጋል እና የሚመለከታቸውን ክፍሎች እንደውም መጥቶም ሊያነጋግርም ሀሳብ አለው፣ እቅድ ላይ አለ። እና ብዙ ነገር ያው ይሄ ነገር የመጣው በይበልጥ ከኔም የሮዚና በሮዚና ምክንያት ነው። ብዙ ተስፋዎች አሉ በኢንተርቴይንመንትም ብዙ ለመስራት። ለምሳሌ በቅርብ ጊዜ ውስጥ ልክ በአፍሪካን የሚካሄድ የተሰጥኦ ውድድር ለማድረግ ከተለያዩ ሚዲያዎች ጋር ከእነ ኤምቲቪ ከኤቢሲ ጋር ከሌሎች የደቡብ አፍሪካ የቲቪ ቻናል ጋር ኮንትራት እየተነጋገሩ ነው። አሁን በቅርብ ጊዜም እዚህም ከኢትዮጵያ ቴሌቪዥን ጋር በመተባበር ለመስራት ደብዳቤዎች ለማስገባት ዝግጅት ላይ ነን ያለ ነው። ያም ነገር ምንድን ነው እኔም ሮዚናም ለምሳሌ ብዙ ሰው ዲሽ ወደ ዲሽ በዲሽ የሚተላለፉትን ለማየት ወደ ሌላ ፕሮግራም ሲሄድ እንደ አንድ ባለሙያ ሬዲዮና ቴሌቪዥን ውስጥ እንዳደገ ሰው ሆነሽ ብታስቢ በጣም የሚያም ነገር ነው። እንደዛ መሆን የለበትም። ስለዚህ ኢትዮጵያ ቴሌቪዥናችን ማደግ መቻል አለበት። ስለዚህ የሁላችንም ደግሞ አሳድጎናል ጣቢያው። ስለዚህ እኛ ውጭ ሄደን ባየነው በተማርነው በምናውቀው ነገር ሚዲያውን ደግሞ መተማገልገል እንፈልጋለን። ከዚያን ጊዜ ጀምሮ አብርሃም ይጽፋል፣ አዳዲስ ዜማዎችን ይፈጥራል፣ ለኪነ ጥበብ ይደክማል። ህልሙ አንድ ቀን የተሳካለት የኪነ ጥበብ ሰው ለመሆን ነበር። የያኔው ባለራእዩ ታዳጊ ዛሬ የሆሊውድ ምርጥ ድምፃዊው ኤኮን አጋርና ምርጥ ፕሮዲውሰር ሆኗል። ህልሙ የተሳካው በሀገር ብቻ ሳይሆን ድንበርን ተሻግሮ ነው። እሱ ባለበት ሁሉ የእኛ ማንነት መነሻችን ባላገሩ ተከትሎት ይሄዳል። ወደፊት ቅዴ ልሰራቸው የምፈልጋቸው ፊልሞች አሉ ትልቅ፣ በይበልጥ ግን አገራዊ የሆኑ ስሜት ያላቸው ለሀገርም ለወገንም ይጠቅማል ብዬ የማስባቸው አይነት ግን በጣም በአዝናኝነታቸው ሆነ ደግሞ በጥራታቸውም ደረጃቸውን የጠበቁ ትልልቅ ነገሮች ይሰራለሁ። አሁን ለጊዜው ለምሳሌ በቅርብ ጊዜ ሊወጡ የሚችሉ ያልጨረስኳቸው ስራዎች አሉ። ጥሩ ሰው ምትባል አዲስ አርቲስት አለች። ሙሉ ስራዋን ሰርተን አንድ እመነኝ የሚለውን እንደውም አንዱ
ወላይታ መሬትም ውስጥ ያለ ስራዋን ቅርብ ጊዜ ለቀነዋል። የእሷ ሙሉ ስራ ይወጣል። ከዛ ደግሞ ካሳሁን እሸቱ አለ። ብዙ እነ ሄለን በርሄ ብዙ ልጆች አሉ እየሰራሁላቸው ያለሁት አሁን እና እነሱን ስራዎች በተከታታይ ይወጣሉ ብዬ ተስፋ አደርጋለሁ። እንግዲህ እስካሁን ብዙ ተጫወትን። እስካሁን ድረስ በምንም አይነት አጋጣሚ ምስጋና ሳላቀርብላቸው ቀርቻለሁ። ግን በዚህ ስራ ላይ እንድገፋበትና እንድሰማራ ትልቅ አስተዋጽኦ አድርገውልኛል ብለህ የምታስባቸው ሰዎች እንድታመሰግናቸው እድሉን ሰጥቻለሁ። በነብስ ነው የደረስሽልኝ። ምክንያቱም በጣም ብዙ ቃለ መጠይቆች ላይ የሚረሱ ሰዎች አሉ። አሁንም ራሱ አስታውሻለሁ ብዬም ገምራሳቸው እንደሚኖር አውቃለሁ። ግን የዛሬውን ደግሞ በዚህ ቃለ መጠይቅ ማመስገን ፈልገው ከድሮ የአማርኛ አስተማሪዎች ለምሳሌ መምህር መኮንን ፋንታ የሁለተኛ ሲ ክፍል የአማርኛ አስተማሪ የነበሩ መምህር መሀሪ መርሻ፣ መምህር አሰፋ ለማየው፣ ከመርሃ ውራን የመጣች ደግሞ ሙሉ ብርሃን የምትባል ነበረች። በጣም ትልቅ ለእኔ ስነ ጽሁፍ ላይ ትልቅ አስተዋጽኦ የነበራት አማርኛ አስተማሪ ነበረች። ደግሞ የርዕሰ መምህራችን ፍቼ በነበርኩበት ሰዓት አቶ ተፈሪ በለው በጣም ብዙ ሽልማቶች እየሸለመኝ ስቴጅ ላይ እንዳቀርብ ትምህርት ቤት ውስጥ እየተደረጉ በጣም ብዙ ኢንካሬጅ ያደረገኝ ዳይሬክተር ነው። በህይወቴ ሁሉ ማረሰው ትልቅ ቦታ መሰጠው ሰው ነው። አለም ነዋሴን፣ ጌታቸው ማንጉዳይን እና ከጌታቸው ጋር አብረው ይሰሩ የነበሩትን ባለፈው ጎርፍ ነሄመር፣ ነጋሽ ግዛው እና ቤዛይ ግርማ እነሱ መሰረት ጣልኩባቸው ስራዎች ስሰራ የነበሩ አካባቢ የነበሩ ሰዎች ነበሩ። በጣም ነው ከልብ ማመሰግናቸው። ከዛ በኋላ ግን በየስራዎቼ ውስጥ ስማቸው የተገለጸ የሰሩትን ስራ ጠብቆ ስማቸው የተገለጸ የለፉ በባላገሩ ቁጥር 3 ክሊፕ፣ በባላገሩ ቁጥር 2 ቁጥር 1 ስራዎች ላይ በሙዚቃውን የሰሩትን ሁሉንም ከልብ ነው ማመሰግነው። አንድ ነገር ግን ማለት ምፈልገው ሁልጊዜ በእኔ ስራም ሳይሆን ከእኔ ስራም ውጪ በሆኑ አገራችን ላይ በተሰሩ ስራዎች ሁሉ ሁልጊዜ ክብርና ሞገሱን የምናገኘው እኛ ነን፣ ፊት ለፊት ያለን ሰዎች ነው። ስማቸው ሳይጠራ መልካቸው ሳይታይ ከበስተጀርባ ግን ትልልቅ ስራ የሚሰሩ እኛም ባለማወቅ የማናነሳቸው ሰዎች ይኖራሉ። ስለዚህ ወደፊት ደግሞ ነገሮች እየጠሩ ሲሄዱ እነሱ እንደኛ ወጥተው የሚታወቁበት ሰርተው ለፍተው የማይታወቁ ሰዎች አሉና እግዚአብሔር ደግሞ እነሱንም እንደኛ እንደዚህ ቦታ አድርሷቸው እንዲያሳውቃቸው ጸልያለሁ። አመሰግናለሁ። አንተም በርቱ በለና በዚሁ ጋዜጠኞቹም እነሱን አስተዋውቁ። በዚህ አጋጣሚ ደግሞ በቃ እንደዚህ ክብር ያለውን ስራ ለህዝቡም እንዲደርስ የሚያደርገውን ኢትዮጵያ ቴሌቪዥንም ሰራተኞችንም ሁሉ አንቺንም በዚህ አጋጣሚ በጣም ላመሰግን ወዳለሁ። ልብ በሉ፣ ከፍቼ መንጠራ ሜዳ እስከ ሆሊውድ ጋራ፣ ከትንሿ የቤት ውስጥ ባንድ እስከ ኮንቪክት አርሲ፣ እኛም በመገናኛ ብዙሃናችን መንገዱን ህይወቱን ስኬቱን ዛሬ ላይ እንዲያሳይተናል። ነገ ደግሞ እድሜውን ይሰጠንና ሊባልለት ሊነገርለት የሚገባ ሌላ ስኬት ሌላ ፈጠራ እንደገና እንደሚያገናኘን አንጠራጠርም። የዚያ ሰው ይበል። በዚህ ውስጥ ሳናስበው ገባ ትሰራ። እኔ አሁን በልጅነቱ ጀምሮ እኔ ልብስ እየሰፋሁ እኔ ጋ ነው ብዙ ጊዜ የሚያሳልፈው። በቃ ይሄንን እንዲህ ብናደርገው ጋሺ፣ ይሄንን እንዲህ ብንሰራው ጋሺ ይለኛል። እንዴት አንተ ልጅ ምንድን ነው ብዬ ብለው፣ ይሄንን እንዲህ ስዕል እንደዚህ አድርጌ ብሰራ መስታወት ሱቁ እንደዚህ ሆኖ ቢያምር ይለኝ ነበርና ያ የተፈጥሮ አለው የተፈጥሮ ብልሃት አለው ነው። የሰፈሬ ልጅ ነው። አንድ ሰፈር ላይ ነው ያለ ነው። በጣም ብልህ ልጅ ነበረ በልጅነቱ እና ስፖርት ይወዳል። በአማርኛ ፔሪድ የተለያየ ጽሁፎችን መጻፍ ይወዳል። አብርሃም ያለውን ሁሉ ይዞ መጥቶ ለእኛ በእጆች ተቤት እየወሰደ እያመጣ የሚሰጠንና የሚያበላን በጣም ሩሩ ልጅ ነው። አብርሃም በጣም ተወዳጅ ነው በሰፈር ውስጥ። መምህር ነበርኩ፣ አሁን ግን በጡረታ ላይ ነው ያለሁት።
አብርሃም ወልዴ ከዚህ ከፍቼ ከተማ የወጣ በጣም ብዙ ስራዎችን በመስራት ላይ ያለ ልጅ ነው። ያውቁታል አብርሃምን? አውቀዋለሁ። አዎ በጣም አውቀዋለሁ። ተማሪ ድሮ አስተምሬዋለሁ። ተማሪ በአንደኛ ደረጃ በነበረበት ጊዜ አስተምሬዋለሁ። ትምርቱን በደንብ የሚከታተል ጥሩ ጎበዝ ተማሪ ነበር። አሁንም ደግሞ አዎ ሂሳብ ነበር ማስተምረው። በሂሳብ በጣም ጎበዝ ተማሪ ነው። አሁንም በሚሰራው ስራ የዚህን አካባቢ ሰዎችን እነዚህ በተለይ በቆላው ክፍል ያሉትን በማስተዋወቅ በጣም ትልቅ ነገር እያደረገ ነው። በጣም ደስ የሚል ነው። አካባቢያችንንም አስተዋውቆልናል የሚል ነው እኔ በኔ በኩል ያለው። በ1985 ዓመተ ምህረት የኢትዮጵያ ሬዲዮ እሁድ ጧት ድራማ ተከታታይ የነበረው ሁሉ በቀላሉ የማይረሳው ድራማ እማትርፌ። የድራማው ብስለት ከታዳጊ ወጣት ጭንቅላት የፈለቀ ለመሆኑ እማኝ ባያስፈልግም ወጣቱ ቀድሞ የሚገኝና በሳል መሆኑን ያሳየበት እንደነበር በ1986 ዓመተ ምህረት ድራማው ሲጠናቀቅ በድራማው ዙሪያ ጥያቄዎችን አንግቦ የተነሳው የአድማጭ ሰልፍ ምስክር ነው። አንተ ባይከደ እነዚህ ቴሌቪዥኖች ነገር ያመጡብን አይደል? አንቺ የደበቅ ነው ጉዳይ ሁሉ ሚስጥሩ እንደውነት ያወጡት አይደል? አረ እንደው ፈልፍለው የሚያወጡ ናቸው። እንደው ዘርምዬ እንደው መቼም እንደው ዝም ብለን እንደው ላፊ ወግ እንዲያናዋጋ እንጂ መቼም ማስተዋወሳቸው ደግሞ ደጋርገዋል። አሃ የኢትዮጵያ ታሪክ ቴሌቪዥን ያላወጣ ታዲያ ማድም ቆፋሪ እንደሚያወጣለ? ቀድሞ ተፈጥሮ ያገናኛቸው አብርሃም ነው እና ዛሬ በአብርሃም ጉዳይ ከ14 ዓመታት በኋላ ተገናኝቷል። ፈጠራቸው ያልኩት ሰላማዊ ተፈቅ ይበሉና መኮንን ተፈሪ አይደለም፣ ዘር ነጭ እና ባይከዳኝ እንጂ ገጸ ባህሪያቱ ተሰርቶ እንዳለቀ አቶ ከፍ ያለዋዝ ኃላፊ ነበርና አብርሃም ይህን ማትርፍ የሚለውን የሬዲዮ ድራማ ይዞ ሲመጣ ይህም ልጅ ጥሩ ባላገር ተናጋሪ ነው እና እሱን ካስት ብታደርገው ምናምን ብሎ አቶ ከፍ ያለው አዘዘ፣ አስተዋወቀን። ከዛ ማትርፌ ሬዲዮ ድራማ ተጀመረ። ያው ካራክተር ገጸ ባህሪ ባይከዳኝን እኔ የሚያስኩኝ፣ ሰላማዊትም ደግሞ ዘር መጭትን ያዘች፣ ጌጤነሽ ማትርፌ ምናምን ያዙና ውጤታማ ሆነ። ይበልጥ ደግሞ ውጤታማ የሆነው ያው መጨረሻ ላይ የመላኩ ካራክተር ነበር። የት ገባ በሚል እንትን ሰላማዊ ሰልፍ የተወጣበት ፕሌይ ነው እና በጣም ስኬታማ የሆነ ስራ ነበር የሰራ ነው እና በዛ ነበር የተዋወቅ ነው። በጣም እሱን ቀን ስታስቢ የሰርግ የለታ የዛና ያለ ፊሊንግ አልተሰማኝም። እና የሀገሩ ሕዝብ ባህል አሁን ለምሳሌ አንድ ቦታ ሄደሽ የሆነ ነገር ስታይ ቀላል ነው ድራማ ቀረጻ ይመስልሻል። እዚህ አዲስ አበባ ዞር በሉልኝ ምናምን እያልሽ ነው የምትቀር። እዛ በስነ ስርዓት እንደ ኦዲየንስ ሆነው ግጥም ዜማ ለእኛ እያወረዱ ባይከዳኝ ዘር መጭት እያሉ ነው የሚያወሩት። እና ሙሽራ ሆኜ ጉልበት ስሜ ስወጣ የሰው ሁኔታ ከአቅሜ በላይ አውቃት በቃ አነቀኝም። በይ የአብርሃም ወልዲ አጎቶ ነው የነበሩ ማህረብ ሰጥተውኝ አንቺ አፈር የበላሽ እውነት አረግሽ። እና እስከዚህ ድረስ ነው በቃ እኔ አቃተኝ መቆምና መቀረት እስኪ አቃተኝ ነሳቅሻል። እና የሰው አቀባበል ለየት ያለ የእሱ ግዞ ፕሮግራም ከመሄዱ በፊት የነበሩት የአምሳ አለቃ ገብሩ ታሪኮች ላይ በቃ አንዳንድ ነገሮችን እየፈጠርኩ ነበረ በራሴ የምሰራው ወቅታዊ ነገሮች ላይ አልሰራም። እና አንድ ቀን ምን አደረገ እሱ ግዞን አሁን በውል በማላስታውሰው አንድ ወቅታዊ ጉዳይ ውስጥ አስገብቶ አሰራው። እንዴ እንደዚህ ማሰራት ይቻላል እንዴ አልኩና ከዚያ በኋላ ሀምሳ አለቃን እኔም ራሴ ኃይሌ ለምሳሌ ሮጦ ሲያሸንፍ አንዳንድ ምርጫ ሲኖር ህዝብ ቆጠራ ምናምን ላይ እያስገባው ስሰራቸው የበለጠ ሰው እየወደደልኝ መጣ። ግን የዚህ መሰረቱ ጉዞ ነው። ጉዞ ላይ እሱ ነው መጀመሪያ ይሄን ነገር አንዴ ነው የተጠቀመባት። እኔ አክርሬ ቀጠልኩበት፣ ዙሩን አከረርኩት ማለት ነው። እና በዛን ጊዜ ነው ማስታወሰው። እና ማስታወስ ብቻ ሳይሆን መጽሐፊ ላይ አምሳ አለቃ ገብሩ ታሪኮች ላይ ምስጋና አስገብቼለታለሁ። አዲስ ነገር ከጨመረልኝ ሰው አንዱ እሱ ነው። አምሳ አለቃ እንዲዳብሩ የራሱን አስተዋጽኦ ያደረገ ሰው ነው።
1982 በኢትዮጵያ ቁጣጣር ላይ ሁሉን ሰራ ነበር ከአብርሃም አስመላሽ ጋር። ከዛ በኋላ ነው እነ ሰራዊት እነ ሰይፉ ፋንታው እንደዚህ በጣም ብዙ ልጆች ከዛ በኋላ መምጣት ጀመሩ። በእኛ ሰዓት ላይ ታገል ሰይፉ ነበር። በጣም እንዴት ነው ክፍት በሩ ባይሆንም እኛ ግን ያገኘናት የሆነ ቀጭን ቀዳዳ ነበረች። በዛ ሾልከን ምናልባት የዓለም ነዋሴና የጌታቸው ማንጉዳይ በቦታው እነሱ ስለነበሩ ዓለም ነዋሴ የአብርሃም አስመላሽ ጓደኛ ነው። እንደገና ደግሞ አንድ ሰፈር ልጆች ናቸው። በአብርሃም አስመላሽ አማካይነት ዓለምነህን አወቅኩት። ይዞን ሲሄድ ጌታቸው ማንጉዳይ ደግሞ ተቀበለን። እና ከዛ በቃ እየሰፋ እኔ ያው የሰነኩት ነገር አለ፣ ህልምም አለኝ። ያንን ለማሳካት ስለሆነ ያችን መንገድ ተከትዬ ነው እንግዲህ እዚህ የደረስነው። አብርሃም ልክ አሁን በባላገሩ ስምህ እየተጠራ እንዳለው በ1985 እና 86 አካባቢ ደግሞ በማትርፌ ድራማ በጣም የገነነ ስም ነበረህ። ማትርፌ ረጅም የሬዲዮ ድራማ ነው፣ ብዙዎቻችን የምናስታውሰው ይመስለኛል። እና እስቲ ወደዛ ደግሞ ሰደን፣ እንዴት ነበር ሁኔታው? አዎ፣ የማትርፌ የሬዲዮ ድራማ ደግሞ ምንድን ነው? ከዛ በፊት የአብዬ ዘርጋው የሰለሞን አለሙ ድርሰት እና ሰራዊት ፍቅሬ እና ሌሎቹ ጓደኞቻቸው ሆነው የሚተውኑት ላይ በጣም ህዝብ የሚወደው ስራም ነበረ። እሱን ስራ እየተሰራ ያለ ከነሱ ጋር የምንገናኝ ነበር። እኛ ደግሞ ቀደም ብለን እኔና አብርሃም አስመላሽ እንደዚህ አይነት ስራዎች ብዙ ስንሰራ ስለቆየን ለእኔ በጣም ቀላል እንደሚሆን ተረዳሁ፣ የእነሱንም ስራ ስንሰራ። ከዛ በኋላ ከፍ ያለው አዘዘው ነበር። ከፍ ያለው አዘዘው የእሁድ ጠዋት ፕሮግራም ዋና አዘጋጅ ነበረ። እሱም የኔን ስራዎች የሚያውቅ ስለነበረ ገፋፋኝ። እንደዚህ ጥሩ ስራ ልሰራ እንደምችል እገምታለሁ እና ለምን መተህ ውድድር ነው ለምን አትወዳደርም አለኝ። ተወዳደርኩ። በጣም በርካታ ደራሲያኖች ነበር የተወዳደሩት። በአጋጣሚ እኔ ያለፈ እውነት ለመናገር ለእኔ በጣም ቀላል ነበር የነበረው። ምክንያቱም ከዛ በፊት በቅዳሜ መዝናኛ ልምዱ ነበረን። በርካታ ጭውውቶች እንጽፍ ነበር ከአብርሃም አስመላሽ ጋር ስንሰራ። ስለዚህ እንዴት እንደሚጻፍ እንዴት ሰውን መያዝ እንደሚቻል ቴክኒኮቹ ገብቶኝ ስለነበረ ወደ ማትርፌ ድራማ ሄድኩት። በየሳምንቱ ያው ጭንቀት አለው። በተለይ በጣም በተወደደ ቁጥር የምትሰሪው ስራ ላይ መጠንቀቅ አለብሽ። የታሪኩን አካሄድ በጣም ብልህ መሆን አለብሽ። ሰውን መቅደም መቻል አለብሽ፣ ሰው ከሚያስበው ውጪ ያደረግሽ እና እሱ ነገር ስላለ አሰራሩም ቀላል ቢሆንም ግን ውጥረትም ነበረብኝ። የሰው መውደድ ፕሮግራሙ በጣም መወደዱ ራሱ ትልቅ ጫና እኔ ላይ ፈጥሮብኝ ነበር። ግን በጥሩ ሁኔታ የተሳካ ነው። መልእክትም አስተላልፎ ያለቀ ነው። ህዝብ ሁሉ ሰላማዊ ሰልፍ ሁሉ ወጥቶበት ያለቀ ድራማ ነው። በጊዜው ያስደነግጣል፣ ከባድ ይመስላል። ቆይተሽ ስታዩ ግን የድራማውን ጥንካሬም ስለሚያሳይ በዛም እድሜ የሰራሁት ስለሆነ አሁን ደስ ይለኛል። ስለዛ ሳስብ ከቤተሰብ ድጋፍ አልነበረውሽ። በርታ፣ ነገ ታላቅ የኪነ ጥበብ ሰው ትሆናለህ የሚለውም የለም። ይሁን እንጂ ሁኔታ በአብርሃም የልጅነት አይምሮ ቦታ አልነበረው። ቆርጦ የተነሳው የራሱን ህልም ለማሳካት ነውና ሩጫውም በውስጡ የያዘውን የኪነ ጥበብ ዘር መስራት ፍሬውን ለተከታዮቹ መመገብ። አብርሃም ያኔም ቢሆን የሚታወቀው በአዳዲስ የጥበብ ስራዎች ነው። አድማጭ በድምፅና በስም እንጂ በመልክ የማያውቃቸውን እነ ጉዞ በመድረክ ስራ ብቅ እንዲሉ አደረገና አይን ላይን አስተያያቸው ከአድናቂዎቻቸው ጋር። ለእሱ ይህን ማድረጉን ይከብዳል። ጥበቡ እንዶ በእጁ በዚህም የተመልካችን ቀልብ ለመሳብ ጊዜ አልፈጀበት ነው። የነባይ ከዳኝ ዘርመጪና ጉዞ ነገር በዚህ አላበቃም። በሀገራችን ቀልድ በካሴት ደረጃ መታተም ባልተለመደበት ሁኔታ ዘ ጆከርስን ይዞ በቃል ብቻ ለፈጠራ አይምሮ አይወስንም። አዲስ ነገር ይዞ መምጣት ከአብርሃም የተለመደ ነውና አዲስ ነገር የመፈለግ ባህሪው፣ አዲስ ነገር ሁሉን አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም ብዬ አስባለሁ። ምክንያቱም ሁልጊዜ አዲስ ነገር ጧት ስንገናኝ አዲስ ነገር ነው። ጧት ስንገናኝ አዲስ ነገር ነው። ወይ አይቶ ወይ አንብቦ ወይ ያው የልጅነትም ቢሆን የፈጠራ እንትኑ ውስጡ አለ። በትምህርት ከሰዎች ጋር በመገናኘት ወይ የበለጠ ነገር በማየት የማሳደጉ ጉዳይ የአካባቢው ሁኔታ ምናልባት ሊሆን ይችላል እንጂ
አብርሃም ሁሉ ጊዜ አዲስ ሰው ነበር ለኔ አዲስ ሰው ነበር አሁንም ለኔ አዲስ ሰው ነው አብርሃም እለት እለት ሳገኘው ሁሉ ጊዜ ለኔ አዲስ ነው አሁንም እንገናኛለንና የትናንቱ አሻራ ነው ዛሬ ያለበት ይመስለኛል የትናንቱ ማንነቱ ነው ዛሬ ላይ ያደረሰው ብዬ ነው የማስበው ዛሬስ ምን እናይ እንሰማ ይሆን ብሎ መጠበቅ እንጂ ምንም አማራጭ የለም ይላሉ አጥናቂዎቹ ብዙ አይነት ነገር ውስጥ ሲገባ ኃይሉ ይበታተናል ብዬ እሰጋለሁና በቃ ይሄ ሰው የምንነካው ብዬ በጣም ደንግጬ ነበር እንዴት እዚህ ውስጥ ሙዚቃ ውስጥ ይገባል ምናም ብዬ በጣም ሰግቼ ነበር ሚገርም ነው ሙዚቃ ውስጥ እንግዲህ እንዳያያችሁት ባላገሩን ያል ነገር ይዞልን ሲመጣ እንደገና ልክ 50 ለቃም በተከታታይ እንደምሰራው ዘፈንም በተከታታይ ይሰራል እንደብዬ እስትገረም ድረስ ባላገሩ ያለ አዲስ ነገር ነው ይዞልን የመጣውና ከዚያ ወዲህ በቃ አጅ ሰጥቶኝ አብርሃም ወልዴ ምንም ሊሆን ይችላል ነገ የሆነ ነገር አደርጋለሁ ቢል ከማቀው አሁን በቅርብ ከመታቂው ሌላ ኤነርጂ በቂ የራሱ የሚያቀው ነገር ይኖራል እና ሌላም ተአምር ይዞ ቢመጣ ሆነ አይገርመኝም በርእሳችን ያነሳ ነው የአብርሃም ሌላው ገጽታ ባላገሩ ደግሞ በስፋትና በጥልቀት ነው እሱ ባላገሩን ያከበረው ያህል ባላገሩም አብርሃምን አክብሮታል ሆሊውዱ በአለም ኮከብ ድምጻዊ ዘንድ አብርሃምና ኢኮን ምን ደረጃ ደረሱ ሌላም ሌላም ጉዳይ በቀጣይ ክፍላችን ተከፍቷል ሰላም ለባላገሩ አብርሃም ወልዴን ከልጅነት የተቆራኘው የክነጥበብ ፍቅር በቀላሉ እንደማይለቀው የሚስማሙበት የቅርብ ወዳጆቹና ቤተሰቦቹ ልክ እንደ ማትርፌ ያሉ ድራማዎችን ግፋቢል ወደፊት ፊልሞችን ይሰራል ብሎ ያምንተው እንጂ እንዲህ ጭልጥ ብሎ ሙዚቃ ውስጥ ይገባል ብሎ በፍጹም አላሰበም አላለምም አብርሃም ከ12 ወንድምናቶቹ 9ኛው ነው በባህሪው ትሁት ታዛዥና ሰው አክባሪ መሆኑን ይነገርለታል እሱ አሻፈረኛለው ከኪነ ጥበቡ እንዲርቅና በሌላ ስራ እንዲሰማራ የተላለፈለትን የቤተሰብ ትዕዛዝ ብቻ ነው አንዳርጌ የሚባል ድሮ አዝማሪ ነበር መሰለኝ በነሱ ጊዜ እና ድሪሪሪ እንዳንዳርጌ በቃ ብሎ ማመን አልቻለም እኔ ልጄ እንደዚህ ይሆንብኛል ብዬ አስቤ አላቅም ይላልና ቴሌቪዥን ላይ መስራት ከጀመርኩ በኋላ ደግሞ በጣም ብዙ ሰዎች መንገድ ላይ ሲያገኙት ማንንም አይጠይቁም እኔን ነው የሚጠይቁት እንዴት ነው ያ ልጅዎት አብርሃም እንዴት ነው ምናምን ይባላል ካልጠፋ ልጅ እሱ ካልጠፋ ከዛ ሁሉ ልጅ እሱ ትጠይቁኛላችሁ እሱ የዘው መደሰቻው ነው ቀርቷል ስለሌሎቹ ጠይቁኝ አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጫልኩትና ጺሙን ላጫውት አሁን ነው ቅርብ ጊዜ ነው ከዛ ላጫውት ላጫውትና ጨረሱና ከዛ በመስታወት ሲያይ ለካ የተወሰነ ቦታ ትንሽ ጺማል እኔ እኮ ምን ጺም እንኳን መላጨት የማይችል ልጅ ለምን ሰው ጎበዝ እንደሚያረክ ቀስ በቀስ አብዛኛው የቤተሰብ አባል ለአብርሃም ስራ እጅ መስጠት ጀመሩ ከአድናቂዎቹም ጎራ መሰለፍ ቻሉ የህዝብን ቀልብ የገዛው አብርሃም የአባቱን ትኩረት ብቻ መሳብ አልቻለም እሱ የሚያሳዝነው ነገር ቢሆንም የሌሎች ደጋፊ ቤተሰቦቹን ሞራል ግን እንደ ስንቅ ይዞ ይጓዛል ያኔ እሱ የጀመረውና ለዚህ ቦታ መሰረት ጥሎልኛል ብሎ የሚያምነው የቤተሰብ ጭፈራና የችሎታ ማሳያ መድረክም አሁንም በልጅነቱ ቀጥሏል ያውም ባጎታቸው ስራ በባላገሩ ይደምቃል ታጭባል ከቤተሰብ ሙሉ ድጋፍ ተደርጎለት የማያውቀው የአብርሃም ኪነ ጥበብ ስራ አሁንም ሁሌም እንደሚኖር ነው እምነቱ ይበልጥ ደግሞ እሱን የሚያረካው
ችሎታ ያላቸው በአቅም ችግር መውጣት ያልቻሉ ወጣቶችን ወደ ኪነ ጥበቡ መንገድ እንዲገቡ መርዳት ነው። አብሮ አደጎቹንማ በፍጹም አይረሳም። ምንጭቲ በመጣበት ልጆች ይጠይቃል። እዚህ ሀገር ዘፈን የሚሞክሩ ልጆች አሉ ምናምን ያለ ይጠይቃልና አንዳንድ ነገር አወራ እንደዚህ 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 ልጆች ፈልጋለሁ እንዴ ታለንት ያላችሁ ልጆች ፈልጋለሁ ምናምን ሲል በቃ ሲያው ስለሰማው ድምጼንም በቃ እሺ አልኩት። ያው እሱ ያቃል እሱ ምን እንደሚሰራ ያቃል ነው። ከዛ ተመልሶ እንደገና በሳምንቱ ቀጠሮ ይዞ መጣ። አንዳንድ ነገር ቪዲዮ ምናምን ይዞ መጣ። የሚሰራው ስራ እማትጠብቂው ቦታ ሄዶ ጋራ ላይ ይወጣ ከኛ ጋር እኛ እንደ ቀልድ ምን ጨዋትበት ጋራ ላይ ወጥቶ ይቀርጻ ነበር። እቤት ውስጥ እኛ ቤት ውስጥ ሄዶ በጣም እኛ ቤት በጣም ወጣ ያለ ገጠር አካባቢ ነው። ግርም ነው እሺ በቃ ና ይሄን ያለ አብርሃም ሰው የሚፈልግ ሰው ነው። አብርሽ ያው ከሰባት ክፍል ተፈትኝ ነው ለዚህ መጥቶት 8ን እሱ ቤት ሰዎች ጋር ነው የተማርኩት። ከዛም ለኤክሰርሳይዝ ለድምጽም ኤክሰርሳይዝ ማድረግ አለብህ ብሎኝ ወደ ቦሌ መጣው። እንደገና 9 10ን ቦሌ ተማርኩ። እሱ የሰፖርት ይያል ማለት ነው። እስካሁን ድረስም ነው ያው ትምርቴንም ጨምርቻለሁ ከ10 ጨረስኩኝ። እስካሁን ድረስ በቃ አብረን ያለ ነው። ጨዋ ልጅ ነው። ደሞ እንደ ልጅ ቡና በልጅነቱ ቡና የሚጠጣ ሰው ልጅ ቡና ሲጠጣ ነጥቅ አድርጎ ወደዛ ነበር የሚወረወረባቸው። አትጠጡ ጠላ ተተወለደ አልጠጣም። እውነቴ ነው። ደሞ እኛ ጠላ ክፍለ ሀገር ነን። ጠላ እንጠምቃለን፣ ብዙ ነገር እናዘጋጃለን። እሱ የለበትም። በልጅነቱን ጀምሮ ጨዋ ልጅ ነው። እኔ ልጄ ሳይሆን በጣም ጨዋ ልጅ ነው። እሺ እንጨምር ነው ሌላ? ገና ልጆች ሆነን ገና ሀይ ስኩል እየተማርን ስነ ጽሁፍ ይጽፍ ነበር። አጫጭር ልቦለዶች በጣም ነው የማስታውሰው። ና እነዚህ መጽሐፎች ወደፊት እንደዚህ አሳትማለሁ፣ እንደዚህ የሆነ ፊልም እሰራለሁ። ገና ልጆች ነን በዛ ሰዓት። ና እንደዚህ አይነት ነገር ሲል ለእኔ ዝም ብሎ እንትን ነው የሚሆንብኝ። ብዙም እንትን አላረገውም፣ ቦታ አልሰጠውም። ገብቶሻል? እንደዚህ ይሆናል ብዬ አላስብም። እና አሁን ላይ ሆኖ ሳየው በቃ ይገርመኛል ራሴ። ዛሬ ይህን አጋጣሚ አግኝቼ ስለ አብርሃም እንደዚህ ለመግለጽ በመብቃት የራሱ እድለኛ ነኝ። ምክንያቱም አብርሃም ድሮ አብረን ስናድግ የተለየ ልጅ ነው። ከኛ ብዙዎች ነን አብረን ያደግ ነው። ከኛ ሁሉ የሆነ ዩኒክ የሆነ ልጅ ነው አብርሃም ማለት። ከአለባበሱ ጀምሮ ያለው እንትን በጣም የተለየ ነው። ቤተሰቦቹ ሀብት ያዘነበለበት ነገር አልነበረም። እና አብርሃም ሆነ ሌሎቹ ሳያቸው በሞላ በራሳቸው ህይወት የወጡ እንደ ቤተሰቦቹ ሀብት የቤተሰቦቻችን ሀብት አለ ብለው ወደ ቤተሰቦቻቸው ሀብት ያላዘወተሩ ሰዎች ናቸው፣ ልጆች ናቸው። የሚገርምሽ አሁን እሱ 7-8 ሆኖ ሀይ ስኩልንም በሚማርበት ጊዜ ግንኙነቱ ከትላልቅ ሰዎች ጋር ነው። አሁን እንግዲህ አንድ ተማሪ ከርዕሰ መምህሩ ጋር ያለው ግንኙነት ትንሽ ጋፑ ራቅ ይላል ኖርማሊ። ግን አሁን አብርሃምን ብትን በምትመለከችበት ጊዜ በጣም የቀረበ ግንኙነት ነበረን። አሁን አብርሃም በዚህ በኪነ ጥበቡ ነው። ያን ጊዜ ደግሞ የስዕልም ችሎታ ነበረው አብርሃም። እና አንዴ እንደዚህ ጠረጴዛ ላይ ቁጭ ብዬ ሳነብ እንደዚሁ በሆነ ነገር ስሎኝ ጋሽ ተፈሪ ይኸውልህ ያንተ ስዕል ብሎ ቤት ላይ ሲለጥፎ በጣም ነው የገረመኝ። አሁን ደግሞ እንደዚህ በጣም ትልቅ ቁም ነገር ስራ እየሰራ በማየቴ በጣም ነው ደስ የሚለኝ። ጥሩ ነገር ለመስራትና ለማድረግ የሚያስብ እና ህልሙ ወደፊት ያለው ነገር ብዙ በመገናኘትና ብዙ በመቆየት ከሱ ጋር የማየው ነገር የባላገሩን ብቻ ሳይሆን በቃ ከሱ ኳሊቲና ጥሩ ነገር አለ ብሎ በቃ ከልቡ የሚሰራ ለሀገሩ የሆነ ነገር ላድርግ ብሎ የሚያስብ ልጅ ነው። ዜትን በቃ በጣም አብረን ብዙ ጊዜ ነገር አሳለፍ የማይረሳ በተፈጥሮ ቸር የሆነ ተፈጥሮ አባባ በጣም ቸር እና እዛ ሲሄድ ውጭ ነው ምን በላው እኛ እሱ ነው የሚጋብዝ። በቃ ገንዘቡ አለ ምን ላደረገው ነው ምናምን ይላል። እንበላለን፣ እንጠጣለን ከሚሰጠን ውጭ። መጨረሻ ላይ ገንዘብ እንዲህ ገበያ እንውጣ ምናምን ብሎ ቆንጆ ጫማ አይቶ ውድ ነው ቡት ጫማ ቆንጆ ጫማ ነች ገዛት።
አረጋት በጣም አሪፍ ነች አልኩት። ከዛ በኋላ እስቲ አርጎ አለ አረኩ በኔ ላይ ለማየት ነው። በስመ አብ አንተ ላይ ታምራለች ወሰዳት። አረ እንደዚህ አይባልም እንዴት ነው ወሰዳት እንትን ግድ የለም ወሰዳት። ይህን አክል ነው ምንሽ ቸርነቱ እንግዲህ ተመልከች። አንድ ቀን ያደረገውን ጫማ ወሰዳት ወሰዳት ብሎ እኔ ለብዙ ዘመን በቃ በጣም ትስልባት የነበረ ነው። ግድ የለውም ለመሰለው ነገር ለወደደው ነገር ለማድረግ ምንም አይፈራም ምንም። ኑሮን በሀገር አሜሪካ ማድረግ የነበረበት አብርሃም ረጅም ርቀት ተጉዟል። ልቡ ግን የመንገዱን ርቀት እንኳን ማመዛዘን አልቻለም። በአሜሪካ አልቀመጥም እያለ አሻፈረኝ ቢለው እዚያው የተወለዱ ኢትዮጵያውያንን አሰባስቦ ስለ ሀገሩ የባህል ትርኢት አዘጋጀ። በየሄደበት የሀገሩን ኪነ ጥበብ አሻራ ማስቀመጥ ለእሱ ትልቅ ቦታ የሚሰጠው ተግባር ነውና እዛ ሀገር ያደጉ ህጻናቶችን ፊደል ከማስተማር ጀምሮ ድራማዎችን፣ ዘፈኖችን እንደዚህ በማስተማር የበለጠ ለሀገራቸው ፍቅር እንዲኖራቸው ሀገራቸው ውስጥ ጥበብ እንዳለ ሀገራቸው ውስጥ ብዙ ነገር እንዳለ እንዲያውቁ ህጻናቶችን የሚያስተማር ቮለንተሪ ዝም ብሎ በክፍያም ሳይሆን እንደዛ አይነት ብዙ ስራዎች አትላንታ ውስጥ ሰራ ነበር። አብዛኛው ሰው የሚያቀኝ አትላንታ በእንደዛ ነው። ከዛ ደግሞ ስቱደንት አሶሴሽን ማህበር ነበረ በሰሜን አሜሪካ። እዛ አትላንታ በተዘጋጀ ዝግጅት ላይ ልዩ ዝግጅት ለማድረግ ፈልገን እዛ ተወልደው ያደጉትን ልጆች ሁሉ እስክስታ በማሰልጠን ከሌሎች ጓደኞች ጋር በመሆን ፕሮግራም አዘጋጅተን ለህዝብ አቀርበን በጣም ተወዳጅ ነበር። እንግዲህ ያኔ ነው በውስጡ የሚንበላለሰውንና የናፈቀውን ይፋ ያደረገው በሙዚቃ። መጀመሪያ ይችለኛል ብረሪ ብረሪ አለ። ይህ አልበቃው ሲል ዞሮ መግቢያ ሀገሩን ክፉ እንዳይነካት ሀገሩን ባላገሩን እንዲጠብቅለት ለአምላኩ አደራ ሰጠ። ብቻ አሜሪካና አብርሃም መግባባት አልቻሉ። ከአስር ዓመታት በላይ ቢቆይም ዜግነቱን ለመቀየር አልፈለገም። ኢትዮጵያዊ እንደሆነ ነው በኢትዮጵያ ምድር መፈጠሪ የሚል ጠንካራ እምነትን አቋም አለው። ባለ ሀገሩ አብርሃም ወልዴ ይህ ቦታ ብዬ መጠራው ይሄንንም ደግሞ እዚህ ቦታ ማየት ይቻላል። ከቆላ የሚመጣው ሰው አብዛኛው ሰው ቆላ አካባቢ የሚበቅለውን እንደ ማሽላ አይነት የኑግ ዘይቶች እንደዚህ አይነት ነገሮች ቆላ የሚያበቅላቸውን ውጤቶች ይዘው ይመጣል። ከደጋው ደግሞ በተለይ የኦሮሞ ክፍል ከደጋ ደግሞ እንደ ቅቤ አይነት ይገብስ እንደዚህ አይነት ነገር አካባቢያቸው የሚያመርተውን አምጥተው ተቀያይረው ተገበያይተው በፍቅር የሚለያዩበት ቦታ ነው ይሄ ቦታ። ስለዚህ እኔ እነሱን ያየው ስላደግኩኝ ምናልባት የኔም ህይወት ላይ የኔም ባህሪ ላይ ትልቅ አስተዋጽኦ አላቸው ብዬ አስባለሁ። እና ብዙ ነገር ከጓደኞቼ ጋር በሚኖረኝ ነገር ውስጥ ታጋሽነትን ራሱ አብሮ መብላትን አብሮ መስራትን የመሳሰለውን ነገር ከዚህ ቦታ የቀሰምኩት ነው። ስለዚህ ይሄ ቦታ ለእኔ በጣም ትልቅ ባለውለታ ቦታ ነው። ለዚህ ነው ብዙ ጊዜ ባላገሩም የሰሯቸው ዘፈኖች መነሻቸው ይሄ ነው። ስለዚህ ለዚህም ነው እዚህ ቦታ መተንም የሰራ ነው። ከአብሮ አደግ ጓደኞቹ ጋር እየቦረቀ የተጫወተበትን መንጠራ ሜዳ፣ አኮኩሉና ድብቆሽ አሳለፈበትን ባለ ትልቁ ግቢ ቤታቸውን ጎበኘን። እዚህ ግቢ ከተገኘን በኋላ በአብርሃም ፊት ላይ በውል ያልታወቀ የስሜት መመሰቃቀልንም አስተውለናል። እንግዲህ ተወልጄ ያደግኩበት ቦታ ነው። እስከ ዛሬ ከነበሩኝ ቃለ መጠይቆች በጣም ይሄኛው የተለየ ነው። እዚህ ቦታ ላይ ሆኜ ምናልባት በልጅነቴ እመኘው የነበረው ነገር ይሆናል። ለምሳሌ እኔ ትልቅ ነገር ሰርቼ ታዋቂ ሆኜ ቃለ መጠይቅ ሲደረግልኝ እያልኩ ምናልባት እዚህ አካባቢ ቁጭ ብዬ የተመኘውበት ቦታ ሊሆን ይችላል። የሆነ ትንሽ ሰውነትን ውርር የሚያደርግ ነገር አለው እዚህ ቦታ መሆን ራሱ።
የግቢ ለአመታት የሰው ሀብታም ነበር። አንድ ጊዜ በፍቅር ከአርባ በላይ ሰዎች ኖሩበታል። የአብርሃም ወላጆች አቶ ወዴ ገለቱና ወይዘሮ አባይነሽ በሬ በድፍን ፍቼ የሚታወቁት በሀብታም ነጋዴነታቸው ብቻ ሳይሆን ረዳት የሌላቸው ልጆቹን ከልጆቻቸው እኩል ሲያሳድጉና ለማዕረግ ሲያበቁ ነውና ስለ ደግነታቸው ዛሬም በሰፊው ይነገራል። አብርሃም ያደገውን በዚህ ፍቅርና ደግነት ባህል ነው። ትላንት አንዳንድ የሚያውቁ በቅርበት ሲነግሩኝ አብርሃም ከቤቱ ልጆች ወጣ ያለ ነበረ። እንዳልከው ነው በንግድ አካባቢም በሁሉም ቦታ አለህበት፣ ግን የራስህ ባንድ ደግሞ ነበረ በልጅነት ይባላል እዚህ ቤት ላይ። አዎ፣ የቤት ውስጥ ባንድ ነበረ። ልጅ ሆነን በዘፈንም በቲያትርም የሙዚቃ መሳሪያም በመጫወት ያው የሙዚቃ መሳሪያችን ድሮ እንግዲህ ማበጠሪያ ላይ ላስቲክ አድርገሽ ነው እንደ ሳክስፎን እናረጋው እንደሱ ነው የምንሰራው። በእጃችንም ነው እንደዚህ የምንጫወተው። ይሄ ሳክስፎን መሆኑ ነው። እና ድራም ነው እንጨት አድርገን ትንሽ በርጩማዎች ጎንና ጎን አድርገን እንደገና ደግሞ መጥበሻ ምናምን አድርገን ያው ክሽክሽ ለም እንደሱ አይነት በምንሰራበት እድሜ ነው ለአባታችን ለመስቀል በዓል ለፋሲካል በዓል ለቤተሰብ እናቀርባለን። በቤተሰብ ደረጃ የተፈቀደው የሚመስለኝ በቤተሰብ ደረጃ በቃ እዚሁ ይወጡታል። እንደዚህ አይነት እንኳን ነገር ቢኖራቸው ዝንባሌያቸውን እዚሁ ቤተሰብ ውስጥ ተወጥተውት ወደ ሌላ ነገር ይሄዳሉ የሚል ነው እንጂ በዚህ ሙያ ይቀጥላሉ ብሎ አባቴ ሊያስበውም የማይችለው ነበር። አንድ ጊዜ እንደውም በቅርብ ጊዜ ጺሙን እኔ ልላጭ አልኩትና ጺሙን ላጨሁት። አሁን ነው ቅርብ ጊዜ ነው። ከዛ ላጨሁትና ጨረሱና ከዛ በመስታወት ሲያይ ለካ የተወሰነ ቦታ ትንሽ ጺም አለ። እኔ እኮ ምን ጺም እንኳን መላጨት የማይችል ልጅ ለምን ሰው ጎበዝ እንደሚያረግ ትንሽ የኔ ወጣ የሚለው የነበረው ከሌላው እኔ ስራዬ ብዬ ነበር መሰራው። እነሱ ቀልድ ነው የሚሰሩት። እኔ ከመሀል ለወደፊት ለስራዬ ብዬ ነበር ለካ ያስኩት። እኔ ሙጭጭ ብዬ አለቅም አልኩኝ። እና በይበልጥ እና ሽልማት እንሸለማለን ከአባታችን። በቃ አልባሳት ሁሉ እንገዛ ነበረ። አንዳንድ ጊዜ በቃ የሚኒሻ ልብስ እናሰፋና የወታደር ልብስ ሄልሜት፣ ብረት ቆብ፣ ያው ምድር ጦር ፊት ለፊታችን ነው። ከዛ ደግሞ እንዋሳለን። ጠመንጃ ብቻ ስለማይሰጡን በኮባ መልምለን ነው በኮባ እና ሀምራይት አለች፣ ሀምራይት ወልደ የምትባል የኔ ኢሚዲየት አናሽ ናት። እና እሷንም ዘፈን ከሁላችንም እሷ ትሻለን ነበር። ብዙ ምናዘፍናት እሷን ነው። በተለይ ደግሞ አባቴ ውብዬ መጣለው ውብዬ በድል የሚለውን ዘፈን በጣም ስለሚወደው እሷ ስለሆነች የምዘፍነው እሷ የእሷን ወደኋላ እናደርገዋለን። የእለቱ መደምደሚያ ብዙ ሽልማት የምናገኝ ትኬት ሁሉ እናስቆርጣለን። ትኬት አስቆርጠን አሰበ። አንዳንድ ጊዜ ደግሞ ከአካባቢም ሰው በቅርበት ያሉ በተለይ ደግሞ ቤተሰብን በጣም የሚቀርቡ ሰዎችን ለነሱም ትኬት ሰጥተን መጥተው ያያሉ። አይ በክፍያ ነው። አዎ 50 ሳንቲም ይሁን 25 ሳንቲም ግን በክፍያ ነው። እዛ ላይ ነው እንግዲህ የተመሰረተው። እኔ በልጅነቴ እነዛን ነገሮች ማድረጋችን፣ እናቴ በጣም ጨዋታ ትወዳለች። ምናልባት በልጅነቷ እንደኛ በደንብ ተጫውታ ማላደገች ይሆናል። አባቷ በጣም ኃይለኛ ሰው ነበሩ፣ በአካባቢያቸው በጣም የታወቁ ነበሩና የሲያረ በርሄ በሚባል በቅጽል ስም ሁሉ ነው ማዕረግ ስም ያላቸው ናቸው። ስለዚህ አባታቸውን በጣም ይፈሩ ስለነበር እናቴም በደንብ የተጫወተች አይመስለኝም። ስለዚህ ትልቅ ሆና በልጅነቷም ስላገባች ትልቅ ሆና በቃ እኛ እንድንጫወት ትፈልጋለች። እሷ አልጋ ላይ ሆና እኛ ተሰብስበን ለእሷ ማአት ነገሮች ስናሳያት ነው በቃ ያለንን ሁሉ ስናሳያት ነው የምንውለው። ይሄ አያምርብሃል አያምርብህም፣ ይሄን ገሌ በል እየተባለ ስለሆነ የእኔ ራሱ ሬርሳል ወይም ጥናቱ የተደረገው እናቴ ፊት ነው። ከሰባት ዓመታት ገደማ በፊት የአብርሃም ቤተሰቦች መኖሪያቸውን አዲስ አበባ ቢያደርጉም ከፍቼ ህዝብ ግን በቀላሉ የማይፋቅ ፍቅርን አትርፈዋል። የንግድ ቤቶቻቸውና መኖሪያ ቤታቸውም እንዳለ ነው። ድንገት ከቤተሰቡ አንዱ የሄደ እንደሆነ ወደ ፍቼ ገብቶ ይስተናገድበታል። ደስ ብሎኝ ይመለከታሉ። ቆለኛ በሙሉ ሲጨፍር እሱ ሲያስደስት፣ ለመጡት ልጆች በጣም እንግድነቱን ሲሰጣቸው ሲያስተናግዳቸው፣ ህዝብ እንዲያድግለት ይፈልጋል። ጎረቤት እንዲያድግለት ይፈልጋል። ልጆቹም እንዲያድጉ፣ ጓደኞቹ እንዲያድጉ ይፈልጋል። የእሱንም ስራ እንዲመለከቱለት ይፈልጋል። የሚያድግ ነው፣ እግዚአብሔርም ያሳድገው።
በልጅነቱ እዚህ ባንድ ያደረገ ሙዚቃ ዝግጅት ያቀርብ ነበር። ያስታውሳሉ? እሱን ያደርጋል፣ ክራርም ይዛል። ምንም ያደርግ ነበር እና አባትየውን እየተደበቀ ነው ይደበቃቸዋል። እና ጓደኞቹም አሉ፣ የሰፈር ልጆች አሉ። ለሰፈር ልጆች ያለብሳሉ፣ ያበላሉ፣ ያጠጣሉ። የነሱ ተወርቶም አልቅ ሰው አክባሪ ሆናቸው። እከሌ ትንሽ ነው እከሌ ትልቅ ነው አይሉም። ልጆቻቸው የነሱኑ ጸባይ ይዘው ነው ወጥት። በጣም ትልልቆ ሆናቸው። በጣም ዘመድ አክባሪ፣ ዘመድ ወዳድ፣ የመጣው ለብሶ ጠጥቶ በልቶ እንደገና ያመት ቀለቡን ይዘው ይሄዳል። ከነሱ ቤት አመት ባላችን ናቸው። እንግዲህ እዛም አዲስ አበባ ማራቁበን ምን እንሄዳለን እንከተላለን። ለያሰባ ግን እሱ ተለጀነት ምን ጀመሩ እንትን መስራት፣ ስዕል መስራት፣ ከራር መምታት፣ ምን ማድረግ፣ ሁሉም ነገር ተለጀነቱ ይወዳል። ደግሞ እሱ ጫዋ ልጅ ነው። እውነቴ ነው። እኔ ልጄ ነው ብዬ ሳይሆን ይህን ሲሆን ራሱ ስለ አብርሃም ነው። ስለ ስራው ያገርሽ መልካም አምባሳደር እንትሆኝበት አጋጣሚ አለ። አብርሃምን ነው በተለያየ ኪነጥበብ ተቋቋሙ ግዴለው ለመሰለው ነገር ለወደደው ነገር ለማድረግ ምንም አይፈራም። አብርሃም ለየት ያለ ልጅ ነበር። የሚገርምሽ አሁን ኢትዮጵያ መንዳምላ ባህሪው አዲስ ነገር የማየት ባህሪው አብርሃም የት ሊደርስ እንደሚችል መገመት አያስቸግርም። እዚህ ሀገር ዘፈን የሚሞክሩ ልጆች አሉ ምናምን ያለ ይጠይቃልና ማች ፒክቸሩ ደስ ይላል። ባላገሩ ምትሏቃል ራሱ አስተሳሰብ አንድም ሀገር ችግሩንም ደስታውንም ይገልጽልሻል። እና በጣም እኔ ኢትዮጵያዊነትን የሚወክል ይሄ ነገር ግን አሁን ነው ትዝ የሚለኝ። እሱ ውስጡ እንዳለ አርት ውስጡ እንዳለ የገጠሩን ህይወት አጉልቶ አገላለጹ ብዙ ባህላዊ እንትኑ እኔ እኮራለሁ። አብርሃም የተለየ ነገር አለው ማለት ነው። ስለዚህ ሲያይም አታዩ የተለየ ነው። በአንድ ርዕስ የሚታወቁ ሶስት ተከታታይ ስራዎች ሁሉም መልእክታቸው ሀገርኛ፣ ግባቸው ኢትዮጵያዊነት ነው። በተለያየ ጊዜ የተሰሩት እነዚህ የባላገር ስራዎች ላይ ቀልብን አሰባስቦ ለመነጋገርና ለመተቸት አድማጭ ጊዜ አይኖረውም፣ አይምሮ ቀድሞ እጁን ይሰጣልና። ለባላገሩ በአድናቆት ያልጨፈረ ትከሻ፣ ያላጨበጨበ እጅ፣ አድናቆትን ያልቸረ አንደበት ማግኘት እስኪከብድ ድረስ ወደ አንድ አመለካከት ሁሉንም መሳብ የቻለ የዘመናችን ምርጥ ሀገራዊ ስራ አማን አይደለም ወይ ባላገሩን በወቅ አጣት መንሳን ጨርስ እንክሽኒካ በቪዲዮ ላይ ያሉትን ውቦች አይተን ሳንጠግብ ኑኑ ተከተለን። ለዚያውም ባልተገመተና በቀላሉ ይሆናል ተብሎ ባልታሰበ ትታችሁ ወጣት ነው የባላገሩ ለባላገሩ አለኝታው ነው የተገኘው። አብርሃም ወልዴ እምቅ መልእክት ያዘለ ግን ደግሞ ማንም ትኩረት ሊሰጠው ያልፈለገውን ውስጣዊ ራቃል ባላገሩን መዞ የተነሳው ለምን ይሆን? እኛ እየተግባባን እንዳደግነውና እንዳለነው ቃሉ የሚወክለው ይበጣም ነውና አርሶ አደሩን ለማሞገስ ወይስ ከዚህ ባሻገር? ዛሬ በለስ ቀንቶናል።
ስለ ባላገሩ ያሻናን እያነሳሉ የሚጫወት አብርሃም ወልዴ ከኛ ጋር ነውና ቦታው አዋሳ ነው። ታላቅ ወንድሙን ሊጠይቅ የሄደው ታዳጊው አብርሃም የከተማዋ ውበት ማርኮታል። ከተወላጆቹና ከኩዮቹ ጋር ለመግባባት ጊዜ አልፈጀበትም። ያሳሳባቸው ሙዚቃ አንድ ቀን ታዋቂ የኪነ ጥበብ ሰው እንደሚሆን የሚያውቀው ገና ከልጅነቱ ነበርና የቪዲዮ የተቀረጸው ለወደፊት የሙዚቃ የኪነ ጥበብ ፍቅሬን ይገልጽልኛል በማለት ነበር። እውነት ነው። ዛሬ ስለ አብርሃም ስናወራ ለኛ ገላጭ ሆነንና ብዙ ከማለት ያዳነንም ይሄው ምስል ነውና ያኔውን ባለራእዩን ታዳጊ ዛሬ ላይ ሆነን ማድነቃችን ግድ ይለናል። ብዙ ነገር ነው ተቆጥሮ የማይቻል። ይሄ ቦታስ የሳቸውና አሁን እንትን ለማክበር ይሄ ቦታ እንዴት ተመረጠ? ከቪቾ መመረጥ ይሄ ፊኒ መራን እንሳይ ደሰተ እንዲ ጎራረሱ አባቶ እንፍቱ ያውላችሁ የዘለል የነንደ አብርየና ትንኩ አራዳ ተላጣው ሳሙና እዚህ ሙዚቃ ውስጥ እንዳለ ማቀው ራሱ አሁን ላይ ሆኜ ነው። በፊት ክራር ይዞ ይሄዳል የነቀኛ የነ ፎቶ ቤት ነበርና ዛ ፎቶ ቤት ውስጥ እየመጣ ክራር ተሸክሞ ሲሄድ እኛም አናዳምጠው እሱ የነ ሳንቲም ሲያገኝ ቆለኞች የሚመጡበት መንገድ አለና እዛ አቁሟቸው ሳንቲም እየሰጣቸው ያስጨፍራቸው ነበር። ይሄ ነገር ግን አሁን ነው ትዝ የሚለኝ። ይመፍጠር አንድን ነገር አይቶ ሌላ የተሻለ ነገር ለማድረግ ብሪሊያንት ነው። እኛ ተጨንቀን ተጠበን ሰራን ያለውን ነገር ላይ ኮሜንት ይሰጣል። እኛ እንደበታች ነው የምናየው ልጅ ነው ብለን ግን እሱ የሚያቀርበው ማትዘዩ ነው። እሱን እንደጻም ብለሽ ሐሳቡን አልቀበለም የምትይው አይነት አይደለም። እና አብርሃም የነበረበት ቦታ ነው አሁንም ያለው። በልጅነቱ የነበረበት ቦታ ነው አሁንም ያለው። በጣም ሁሉ ጊዜ የሚገርመኝ ስለ አብርሃም ሳስብ አብርሃም ቦምብም ቢሆን ማየት ይፈልጋል። አይቶ ቼክ ማድረግ ከዛ ከጠፋም ጠፋ ነው። እሱ ጋር እንደዚህ አይነት ነገር የለም። እና አዲስ ነገር ለማግኘት ያለው ለማየት ያለው ፍቅር አሁን ላለበት ደረጃ ላይ አድርሶታል። አብርሃም ወልዴን ካነሳን ተወልዶ ያደገበትን ፍቼ ከተማን ማየታችን የማይቀር ነው። ስለ ፍቻው ቶ የማይጠግበው አብርሃም የኪነ ጥበብ ገበታው ብዙ የተማረባትና ያወቀባት ከተማ እንደሆነች ይመሰክራል። ወደ ፍቼ ስንሄድ ቀኑ ቅዳሜ ነው። ከተማዋ በገበያተኞች የምትደምቅበት ቀን ለአብርሃም ቅዳሜ ልዩ ቀኑ ናት። የኔ ህይወት የተሰራው እዚህ ከተማ ውስጥ ነው። ይሄ ፍቼ ከተማ የመሃል ገበያው ነው። እዚህ ፊት ለፊት ያው ግሮሰሪ የቤተሰቦች ግሮሰሪ አለ። እዚህ ጋር ደግሞ ሱቅ አለ። ግሮሰሪም ሱቅም እየሰራን በልጅነታችን ከትምህርት ቤት መልስ ቤተሰብ እያገዝን ነው ያደግነው። እና በእንደዛ በማድረግበት ሰዓት ላይ በተለይ ይሄ ቅዳሜ ቀን ለኔ ትልቅ ታሪክ አለው። ሁሉንም ነገር ጥበብን ራሱ ያየውበት የቀሰምኩበት ቦታና ቀን ነው። እንደምታዩ አሁን እዚህ አካባቢ ያለው ጠቅላላ ህዝብ ስብጥር ነው። በይበልጥ የኦሮሞና የአማራው ስብጥር ነው። እንደገና ደግሞ መሃል ከተማ ደግሞ ከሁሉም ብሔር የተውጣጣ ህዝብ ያለበት ቦታ ነው እና በፍቅር ተገበያይቶ በፍቅር የሚለያይበት ቦታ ነው። እኔ ይህንን ከተማ የፍቅር ከተማ ነው።